እውነት ከብዙ መቅበዝበዝን ያሳረፈን ከብዙ ችግር ነው የገላገለን አሜን እስቲ ክብር ስጡ ስለዚህ ጌታ አይዞ ሃሌሉያ አይዞ አይዞ የተባለንን የተረዳንን የደረሰልን ሰዎች ነን ሞቱን ምናስበው ለዚህ ነው ትንሳኤው ምናስበው ለዚህ ነው ዛሬም ለተጨነቁት የሚራራ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚል ጌታ እሱ ዛሬም በዙፋኑ አለ አሜን ስለዚህ ይህንን ኢየሱስ ይህንን መልካም ጌታ ፍቅሩን እያሰብን እንዴት እንደተገኘን እያሰብን እንዴት አድርጎ እንዳዳነን እያሰብን ዛሬ ይህንን ፕሮግራምን የምናሳልፍበት ቀን ነው የትንሳኤ በዓል ነው ያከበርን ያለ ነው በሐዋሳ ከተማ ከሐዋርያው ጋር አጠር ያለች ቆይታ እናደርጋለን እናንተም ደግሞ ተከታተሉናላችሁ ማለት ነው ይሄን ሁሉ ከማለቴ በፊት በዚህ ሰው ፊት እንኳን ለዚህ በዓል ጌታ በሰላም አደረሰ አናብሮ አደረሰን ይሄ በዓል አንተም ለኛም የተለየ በዓል ነው ምክንያቱም እግዚአብሔር ከሞት ታድጎሃል ለቤተሰብህም ለኛም አንተ ስጦታ ነህ እግዚአብሔር ታድጎሃል እግዚአብሔር አቁሞሃል በዚህ በጣም ደስተኞች ነን በድጋሚ ይህንን በዓል ካንተ ጋር ልናከብር በመታደላችን እድሉን በማግኘታችን እኛ ደስተኛ ነን ላንተ እድሜ የቀጠለ ጌታ ስሙ የተባረከ ይሁን አንተ ነህ ሰጠን ጌታ የተባረከ ይሁን we are lucky አንተ የኛ በመሆን ደስተኞች ነን አሁን የምጠይቅህ ጥያቄ ይሄንን ነው ይሄንን ሚገርም አገልግሎት እንዴት ጀመርከው ይሄንን ድንቅ የሆነ ጌታ እንዴት ተዋወከው ይሄ ጥያቄ ያለኝ ይሄንን ሐሳብ ካንተ እንፈልጋለን ከዚህ ጀምረን ሐሳቡን እንለዋወጣለን ምናልባት ሐዋርያው ወደዚህ ጠጋ ብሎ ምላሽ ይስጥ ይሆን እንዴ ሰይ ክብር ለኢየሱስ ይሁን ኢትዮጵያዊ የሆናችሁ የክርስትና ሃይማኖት ተከታይ የሆናችሁ ሁላችሁ ባላችሁ ቦታ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ትንሳኤ በዓል በሰላም አደረሳችሁ በሰላም አደረሰን ወዳጅ የሆናችሁ ቤተሰብ የሆናችሁ የኛ ቸርች አባላት አገልጋዮች አብሮ ሰራተኞች በኢትዮጵያን ከኢትዮጵያ ውጪ በሰባት ማህበራት ያላችሁ ቅዱሳኖች አሁን ድጋሜ እላለሁ እንኳን ለፋሲካ በዓል መታሰቢያ በሰላም አደረሳችሁ አደረሰን የሐዋሳ አጥቢያ አስተዳደር እንዲሁም ደግሞ የኢየሱስ ድንቅ ሥራ ለቤተክርስቲያን የቤተክርስቲያኑ መንፈሳዊ ዘርፍ ኃላፊ የሆኑ ወንድማችን ጸጋሽ እንግዲህ ጥያቄ አንስተዋልና ስለ እሱ ጌታ ይባረክ ጥያቄው እንግዲህ መነሻው እንዴት ጀመርክ ምለው ነው ጌታ በየጊዜው የራሱ የሆነ ሰዎችን በብዙ አጋጣሚ ያስነሳል አብርሃምን ሳስብ ነው በድንገት አብርሃም ሆይ ከቤተሰቦች ከዘመዶች ተለይተ እኔ ወደ ማሳይ ምድር ውጣ ብሎ ሲናገር አብርሃም ይህን ድምጽ ለመስማት መጸለያ ቦታ አልገባም ተራራ አልወጣም አልጸለየም አልጾመም ተናግረኝ አላለኝም ጌታ ግን በየጊዜው የምናገር አምላክ ነውና ለአብርሃም ተናገረ አብርሃም ተለይቶ ወጣ ጌታን ባረከው ክብር ለኢየሱስ ይሁን በሕይወት ዘመን አገለግለ ቢያስብ ያዳቀ ጌታ ግን ድንገታዊ በሆነ መንገድ አንዳንድ ቀራጮች እንደሚመርጡ ሁሉ የመጀመሪያ ቀን ይሄድም ሲመጣ ጌታን ለአገልግሎት ሲወስን ምቹ በሆነ ኢንቫይሮንመንት አይደለም ከዚህ በፊት ገና በልጅነት ይያለው በቃልዎት ቤተክርስቲያን አገልግሎት ነበር ከዛ በኋላ ወዶላ ቢያለው በጌታ ቤት አደኩ እንጂ ጠፎ ከዛ በኋላ ግን አንዳንድ ስለ ጌታ ሲነሳ ሁሌ ጌታ የሚባለው ግን ሲነሳ ሁሌም ሰማይ ነገር አለ በልጅነት ያወቁ ጌታ የፈልገ ከዛ በኋላ የሆነ ቦታ ላይ ቢገኝ እንኳን ውስጥ ጌታን ጌታን ይላል አንዳንድ ጊዜ ያው ታቃላች ወደ ደቡብ ወደ ወላይታ አካባቢ በርካታ የእግዚአብሔር ሰዎች የሚጸልዩ ሰዎች አሉ በሆነ ቦታ ላይ አገኛቸዋለሁ
ትንብስ እናገር ሁሌ ካለ ለምዳን ያለው እንደምንድነው ድምጻቸው ሁሌ ሪከርድ ማደርጋው ያ ደው ቤት ከብቸው ሁሌ ደሞ በመስጦሻ ይዛለ በመስጦሻ አለ በስልክ ሪከርድ ማደርጋው እነሱ ሲለዩ ሌላ ቦታ ነው የሚሄደው ምቹ ነገር የለም በተለይ ባልተመቸው የትውጽ ሆኜ ወደ አዲስ አበባ ከተማ ገባው አዲስ አበባ ሊኖር ብዬ ከተማ ፈልጌ ሳይሆን አዲስ አበባ ያስገባኝ ችግር ነው ያስገባኝ ከዛሬ ነገ ያልኩ አዲስ አበባ ቆየው ከብዙ ቆይታ መካከል አዲስ አበባ ያለው በአዲስ አበባ ከተማ ላይ ይታደረሰን ኮንቪን በት ይታደረሰን ድሮን ገንዘብ ስላጣ አዲስ አበባ መጣው ያ ሳ ፈልጌ አልመጣም የሆነ ገንዘብ ሳገኝ ወሮጭ ወይ ወለ ተገበውና ሆቴል ከፈትኩ ስጋ ቤት አለኝ ባንክ ነው መሰራው አንድ ጊዜ ከመሰራበት ቤት ወደ ቤት ሲሄድ በሆነ ግቢ ለሰው ይጮሃል እዚህ ምን አለ ብዬ ልክ ዞር ብዬ ሳይ የሚያገለግለው ነቢይ ትንቢት የተናገረ ነው አየኝና እስራኤል ይላል እኔ አልገባኝም ያገለግለ መሰለኝ እስራኤል አሁንም ቆሚያለሁ እስራኤል ያው አሳተ ቢያን ፓስተር መንገሻ ከኔ ጋር አለው በሆነ ጉዳይ ተናድጄ ነው ያለው ከዛን ሰው አይዞ ያኑ ና ግባሉ እኔ ኳላ ቆም ያለ ሰይጣን በግድ አስጠራኝ ከዛ እኔ ነው አንተ ታም ተራክ ነብዩ ተናደዋል ቶሎ ቢያል አመት ባል ማለት አሁን ጌታ እንዲላል እንደነገጥኩ እኔ ጌታ ወደ ጭፈራ ቤት ሆቴል ስራ ሲጀምር ጌታ የተወኝ መሰለኝ ለዛም በስመ ጠርቶ እንደዚህ አልጠበቅኩም ጌታ እንዲላል እኔን አው አንተን የቀጥለለት እንብስ ነው የሚገርመኝ ከዛሬ ጀምሮ ኃጢአትህን ድካምህን አለማወቅህን ይቅር ብያለሁ ታገለግለኛል አሜን የሰራዊት ጌታ እግዚአብሔር ካረዳ በስተቀር አስቸጋሪ ነው የራስን ስራ ሰርቼ ነው ረብ ይሆተል ከፍቼ ስጋ ቤት ከፍቼ ጫት ቤት ከፍቼ ድራፍት ቤት ከፍቼ ነቢ አርገን ብዬ ታቦር ሳልወጣ ገዝታው ሳልገባ ነቢ ጋር ሳደ በግድ እግዚአብሔር ካርዳሶ መወሰን አይችልም ደስ የምለው ጉዳይ ምንድን ነው እኔ ጭፈራ ቤት ስሰራ አምኜ ነው የምሰራው ሆቴል ስሰራ አምኜ ነው የምሰራው አቆም ስለኝ አምኜ አቆምኩ ድንገታዊ የሆነ መነሻ ከዛ ዘሩ በሳስብ ከባድ ነው ታላቅ ወንድሜ ነብይ እንደነገ ነብይ ነውና ጭንቀቱን አቃለሁ ለማገልገል እኔ አዲስ አበባ ነው ለታስ ወደ ዩኒቨርሲቲ ትምህርት ተምሬያለሁ ቀለም ትምህርት እንጂ ባይብል አልተማርኩም አሁን ወደ ጌታ ሲባል ገና ልቤ ጠፋ በልጅነቴ የማውቀው ጌታ ባይብል አጥቼ ሳይሆን ዝም ብዬ ጉባኤ ሄጄ ኳላ መስማት ነው እንጂ ቀጣይ ከተወሰነ ጊዜ በኋላ ነብይ ለሞን ተስፋ ቢኖር ኖሮ በአዲስ አበባ ወለታ ሶዶ ዩኒቨርሲቲ ማሮ ትምርቱን ቀይሬ ነው በሚማረው ቴዎሎጂ ማር ነበር ፓስተር መንገሻን ወሰርኩና የት ነው ባይብል ብሸጠው አልኩ እኔ ያቃለው ወሰደ ያልኩ አልዋሽም ትልቅ የኩርቱ ፈስታል ሁለት ፈስታል ይቃገዘው ባይብልና ከሱ ጋር በተያዘ ይሄም ጥሩ ነው ይሄስ ኤም እሺ ወሰደ ይሄስ ኤም ማትርጉም ይሄ ገዘው ቤት ገባውና ውሃ ውስጥ ይግረን ጨምረ ጥናት ጀምርኩ ባይብል ቶሎ ያል ተማርኩማ ዛሬ ለበጣ ያለ ጉዳይ አቃለሁ እኔ ለሰው መልስ እንዲው ሳይሆን ለራሴ ለማወቅ እንድመች ብዬ ገና ጥናት ጀመርኩ ስለዚህ ጅማሪው እንዲህ ነው የሚመስለው ታ ጌታ ይባረክ ጅማሪው ይሄው ነው እንግዲህ አገልግሎቱ በዚህ መልክ ጀመረ ነው ያለኝና አሁን ሌላ ነገር ተተን ምናልባት ሰዎች የተለያየ ድል ያጋጥማቸዋል የተለያየ አጋጣሚዎችን ፌስ ያረጋሉና ከትንሳኤ ባል ጋር በተያያዘ የተለየ የምትለው ገጠመኝ ይኖርሃል በርግጥ ህይወቴ ሁሌ ያው እንደ ገጠመኝ ነው እኔ ህይወት እንደምታቆበት ሁሉ በደግም ሁሌ ግን ዛሬ 3 አመት ነው መሰለኝ ከልጆቼ ተለይች ከሃንቾ ተለይች እነ ነብይ ያው ዛሬ ከኛ ጋር ባይኖርም አንድ ወንድማችን ነብይ አንተ ነህ ይባላል ከነሱ ጋር ለብቻ ሆኜ ትዳር ይዤ ልጆችን ወልጄ ስንት ህይወት ያያየው እኔ
ተመለሽ ከነሱ ጋር ከልጆቹ ተለይች ከሃንቹ ተለይች ኢትዮጵያ የሚባለው ከተማ ጠቦኝ ቀን መጓዝ አቅቶኝ ለሌት የተጓዝኩኝ ያሳለፉ ጊዜ አለ። በብዙ መከራ በህይወቴ ማረሳው ጉዳይ ይሄ ነው። እጅግ በጣም ድጋሜ እንደዚህ አይነት ህይወት ተመልሽ የሚኖር አልመሰለኝም። እነሱን ከዛ ለበጡ አይችልም። እኔ ከዚህ ከኢትዮጵያ ወጭ መንቀሳቀስ አልችልም። እኔ ከኢትዮጵያ ወጭ ካልወጣ እነሱን ሊመጡም ሊንቀሳቀሱም አይችልም። ጉዳይ ከባድ ሲሆን ወደዛ ወደ ዱባይ ወሰድኩ። መንገለት ጀምሮ ያለው ጉዳይ ፕሮሰስ ሳያልቅ ኢትዮጵያ መጣሁ። ዱባይ ብዬ መጣሁ። ኢትዮጵያ ሲመጣ እንዳልሄድ ተከለከልኩ። እኔ ካልሄድኩ መንቀሳቀስ አይችልም። እኔ መሄድ አልችልም። የኔ ጉዳይ ኬዙ ከባድ ነው። አንድ አይደለ ሁለት በጣም ብዙ ኬዝ ነው የተያዘው። አንዱ ቢፈታ አንዱ ቢፈታ አይደለም። ስለዚህ ተመልሼ ያስበ ነበር። ጌታ መልካም ነው። ያንን በዓል ከየትኛው ጊዜ በላይ በሐዘን አሳለፍኩ። ነጭ ልብስ ለብሻለሁ። እንደዚህ ልብሱ ነጭ ነው እንጂ ውስጥ በጣም ተረብሾ ነበር። ያንን ጊዜ አረሳም። ዛሬ ደስተኛ ነኝ። ግን ያንን ጊዜ አሳልፎ ዛሬ ከልጁ ጋር ዛሬ ከቤተሰቡ ጋር እንዲቀመጥ እንድትቀመጥ እንድታገለግል የረዳ ጌታ የተባረከ ይሁን። እግዚአብሔርን አክብሩት። መልካም ነቢ። ዛሬ በዚህ አጋጣሚ አንድ ጥያቄ ላነሳ ነው። ወደዚህ በዓል ከመድረሳችን በፊት በሀገሪቱ በጣም በሚታወቅ መልኩ በይፋ በቴሌቪዥን የ40 ቀን ጾም ጸሎት በኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን እንደ ባለ ራእይ አውጀሃል እና አብዛኛውን ምእመናን አገልጋዮች በዚህ ጸሎት ውስጥ ቆይተዋል። ያው አንተም በጸሎት ቆይተህ ነው ወደዚህ በዓል የደረስከውና በዓሉና ጾም ፍቺው አንድ ላይ ተገጣጥሟል። ከህማማቱ ሰሞን ጋር አንድ ላይ ነው እንግዲህ ጾሙ የተጠቃለለውና በዚህ የጾም ወቅት ላይ የጾሙ መነሻ ምን ነበር? በጾሙ ወቅትስ ጌታ ለሐዋርያው ምን አለ የሚለውን ብዙ ሰው ይጠብቃልና የእግዚአብሔርን ድምጽ ኢትዮጵያ ህዝብ ይሻል ባንተ የሚነገሩ መልእክቶች ደግሞ በኢትዮጵያ ሲፈጸሙ ሲሆኑ ታይቷል። ስለዚህ የብዙ የኢትዮጵያን ህዝብ መሻት ነውና ይሄንን መልእክት መጋራት የኛም ፍላጎት ነው። አሁን በዚህ ሰዓት ፕሮግራማችን እየተከታተሉ ያሉ የኢትዮጵያ ምእመናንም ፍላጎት ነው የሚል እምነት ስላለኝ በዚህ ጉዳይ ላይ ሐሳብ ብትሰጥ። ኤልዛቤል አስቸጋሪ ሴት ናትና የአንድ ንጉስ ሚስት መሆኗ ብቻ አይደለም፣ ንግግሯ ከባድ ነው። ከአፏ የሚወጣው ወርድ አንድ ሴት እንደምትናገር ሳይሆን አንድ የንጉስ ሚስት እንደምታወራ ሳይሆን አንዳንዱን በፍርሃት አንዳንዱን በዝሙት አንዳንዱን በሌላ ነገር የምታጠፋ ጨካኝ መጥፎ ሴት ናት። ነቢይ አብዱ እቺ ሴት ለማጥፋት 50 ነቢይ አድርጎ ቢጸልይ ቢጾም አልቻለም። ኤልያስ ቢጸልይ ቢጾም አልቻለም። ጌታ ለኤልያስ ያለው እንዲህ ነው፣ አብዱ ቢጸልይ አንተ ቢጸልይ ይሄ ጉዳይ አትችልም። አሁን ማድረግ ያለብህ አንድ ነገር አለ። ወደ አባቱ ሀገር ሂድ ነው ያለው። አይዛ ምድር አባቱ ላይ ያለው ያ መንፈስ እዛ ከተማ ያለው መንፈስ ካልተመታ በስተቀር ይሄን መንፈስ አትችልም አለው። እና ምን ሊሆን ሂድ አባቱ ሀገር አይዛ ምድር ሂድ። ኤልያስ እሺ ብሎ ሄደ። እዛ ቦታ ላይ መጸለ መጾም ሲጀምር በአባቱ በኩል ያለው መንፈስ እዛ ጋር ሲመጣ እዚያ አስቸጋሪ የምትባለው ኤልዛቤል አንድ ተራ ጃንደሮ ነገር ፈተራት። እዛ ያለው መንፈስ ባይመጣ እዚያ ያለው መንፈስ ባይመጣ ወደ ጾም ጾል ሲገባ በብዙ ሁኔታ ነው። አንደኛ የራሴና የቤተ ክርስቲያን የራሴና የJW ቸርች ራእይ ጉዳይ ይዤ ነው የገባው። ሁለተኛ ስለ ቤተ ክርስቲያናት፣ ሶስተኛ ስለ ኢትዮጵያ ማየው ጉዳይ አላማረኝ። እንደ ሀገር ስናይ እኛው ኢትዮጵያ የማየው እንደ ወላይታ ሳይሆን እንደ አባሳ ሳይሆን ማየው እንደ አዲስ አበባ ሳይሆን ማየው ኢትዮጵያ እንደ ኢትዮጵያ ነው ማየው። ሳየው ያልተመቸ ነገር አለ። ስለዚህ የመንግስት ጥያቄ አለ፣ የቤተክርስቲያን ጥያቄ አለ፣
የራሴ የሆነ ጉዳይና ስለራ ለሙሊመታ ያለው መከራ ጌታ አሳየኝ። እንደምትናቀው ይሄን ጾም ጾት ካወጭኩ በኋላ መጸለይ ጀመርኩ። አዲስ አበባ አይደለም አዋሳ አይደለም ወላይታ ሄድኩ። ጌታ ያሳየኝ ነገር አለ። ለዚህ ራእይ በብዛት ያደከሙኝ አቅም ያሳጠኝ የአዲስ አበባ ህዝብ ሳይሆን ሰመኑ ሳይሆን ኦሮሚያ ክልል ሳይሆን ጎጃም ጎንደር ሳይሆን ለዚህ ራእይ እንደምታቆ የኛ ቸርች እንደምታቆ የኔ ህይወት የሰራዊት ጌታ እግዚአብሔር ባይረዳን ኖሮ መከራ በዛበት ነው። መነሻ አድርጎ ግን ያደከሙኝ ሰዎች ከወላይታ ሶዶ ጀምሮ ከኔ ጋር ሲያገለግሉ የነበሩስና ከወላይታ ሶዶ ጀምሮ ምከተም ሰዎች ነበሩ። አሁንም ገና ተነሳው በየገና ሲነሳ ሊመጣ ያለው ጉዳይ ጌታ አሳየኝ። መነሻው ከአዲስ አበባ አይሆንም ከውጭ አይሆንም ከወላይታ ነው የሚሆነው። እዛ መሰለኝ እና ለብ ጌታ ተናገረኝ። ወላይታ ሶዶ ሄጄ ጸለኩ። ሊመጣ ያለው ጉዳይ ጌታ መጥቷል መንፈሱ መጥቷል። አሜን። ሁለተኛ ነገር በአብያተ ክርስቲያን መካከለ ሊመጣ ያለው ጉዳይ በነቢያቶችና አሁን ባለው ታውስ ሊመጣ ያለው ጉዳይ ከአባት ከዞችን ጌታ አሳየኝ። ከዚህ በኋላ ቢሆን እንኳን የነቢያቶች ግሩፍ ለብቻ እንደሚቀጥል ይሄኛው ለብቻ እንደሚቀጥል መከፋፈሉ እስከ ፍጻሜ እስከሚቀጥል አሁን ጌታ ይባረክ። በኢትዮጵያ ውስጥ ካውንስሉ አለ እሳ ያሪፍ ነው። ካውንስሉ ግን ያው ታቃለ ሁሉም ነገር በሁሉም ቦታ ይወራም። ከተወሰነ ጊዜ በኋላ ግን ሌላ መከፋፈል እንደሚመጣ ጌታ ያሳየን ነገር አለ። ደስታውን ይችላል እንም ደስ ብሎ ይደበረ ሁላችን አንድ የሚያድርግ ካውንስል መጣ ብዬ ነበር። ሊመጣ ያለው ጉዳይ ጌታ ሲያሳየኝ ከዚህ የኛው ካውንስል ከተወሰነ ጊዜ በኋላ ነቢያቶች ለብቻ እንደምናቀው በኢትዮጵያ ውስጥ ክርስቲያኖች ብንባልም የኢትዮጵያ ክርስቲያን ብንባልም ጴንጤ ብንባልም ከውጭ በኩል ስናይ አንድ ይመስላል። ወደ ውስጥ ሲንገባ ብዙ ጉዳይ እንዳለ ታውቃለህ። ያ ጉዳይ ከዚህ በኋላ እየሰፋ እንደሚሄድ ጌታ አሳይቶኛል። አሁን የምጾም ጾም ጸሎት ጊዜ አልጨረስኩም። መልሱም ከጌታ አልጨረስኩም። እንደ አጋጣሚ ጾም ጊዜ ሆነ ጾም ፍቺ ጊዜ ሆነ ሰዓቱ አጭር ሆነብኝ። ያገኘው መልሶች ለህዝብ ይፋ አድርጌ ለማውራት አሁን ጊዜው አይደለም። ስለ ኢትዮጵያ ይቻለው ስለ ሀገራችን ስለ መንግስት ስለ ፖለቲካ ስለ ካውንስሉ ብዙ አይቻለው። ብዙ ባወራ የሚያስፈራ ነገር አለ። አሁን ለኢትዮጵያ ህዝብ የሚያስፈልገው ነገር የሚያስፈራራ ድምጽ ሳይሆን የሚያሳር ድምጽ የሚያስፈልገው። ስለዚህ የሚፈልገው መልሶችን አልጨረስኩም። ከጌታ ዘንድ ጥሩ ነገር አልሰማሁም። አሁን የሰማው ጉዳይ ባወራ ሌላ ፍራት ነው የሚከተው። ስለዚህ ጌታ እግዚአብሔር ከረዳ ከትንሳኤ ጋር ድጋሜ ጾም ይገባለሁ ይጸልያለሁ። ጌታ ለአራቱም አቅጣጫ ሰላም እንዲያደርግ የሚጸልየው ጉዳዮች አሉ። ግን በመሃል ከኔ ጋር የሚጾሙ ሰዎች አሉ የሚጸልዩ ሰዎች አሉና በመሃል ጠፋ እንዳይባል ብቻ አሁንም ሙሉ መልስ ይዤ አልተናገርኩም። የኢየሱስ ድንቅ ሥራ ያለው አቀበ ቤተክርስቲያን ያና በኔ በኩል በጣ ያለው ጉዳዮች ጌታ ተናገረኝ ደስ ብሎኛል። ስለ መንግስት ለሀገራችን በተመለከተ ያለው ጉዳዮቹ ያገኘው መልሶች አሉ። እንደዚህ አገር አሁን ለመናገር ጊዜው አይደለም ሰዓቱም አይደለም። ቀጥሎ ደግሞ ሌላ መፈልገው መልስ ላለ ጌታ ከረዳኝ ድጋሜ ጸልይ ቀጣይ ባለው ዝግጅት መርሲ ጀመለሳለሁ። ጌታ ኢየሱስ ይባርክ። እግዚአብሔር ተመሰገነ ይሁን አሜን። በዚህ አጋጣሚ ሐዋርያውን ይሄንን ሐሳብ እየጠየቅኩት ይያለ እንደው ለሱ የመከራ ጊዜ የችግር ጊዜ የጭንቅ ጊዜ ይሁን እንጂ በእኛ መሐከል አንድ ሰው አለ በአንተ ምክንያት በአገልግሎት ምክንያት እግዚአብሔር አንተን ቀብቶ በማስነሳቱ ምክንያት ልጃቸው ከደም ካንሰር የተፈወሰች እሳቸው ደግሞ ከጭንቅላት እጢ የተፈወሱ
ገስታውስ ያውን በነጻ ገብተው ተፈውሳል በሚትል በአንድ ቃል ምክንያት ብቻ ልጃቸው ከደም ካንሰር አባት ከጭንቅላት እጢ ያውም የነርቭ ጭንቅላት የነርቭ እጢ ነጻ ወጥቷል። ዛሬ ከኛ ጋር በአለ ማክበር እድሜ ተጨምሮላችሁ በቅተዋል። ላንተ መከራ እንጂ ላንተ ጭንቅ እንጂ የችግር እንጂ ባንተ ምክንያት ከበአል በአል ድርቦ ለመብላት እድሜ ለመጨመር የበቁ ሰዎች አሉና ምናልባት በዚያ አጋጣሚ እዚሁ አንተ ያለ የሰው ስለዚህ ጉዳይ ምን ይላል የሚለውን እሳቸው ጋር ሄጀ ደሞ በጠይቅና እዚሁ አንተ ያለ ሐሳባቸውን በሰማ ደስ ይለኛል። መልካም አቶ አለማዩ እስቲ ስለ ሁኔታው ያስረዱ ሐዋርያው ፊት በወቅቱ እርሶ ታመዋል ልጆች ታማለች ምን ነበር የተሰማውት እንዴት ነበር ወደ ገስታውስ የመጡት ፈውሱ እንዴት ነበር ያረጋገጡት እንዴት ነበር ያወቁት እስቲ ይሄንን ነገር ደግሞ በሐዋርያው ፊት አጠር አድርገው ይገለጹልኝ። ጌታ ስሙ ይባረክ። ለዚህ ያደረሰን ጌታ ስሙ ይባረክ። እግዚአብሔር ስሙ ይባረክ። እኔ ነፃ ለወጥቻለሁኝ። አንደኛ ነፃ የወጣሁበት የተለያዩ በሽታ በልጄ ዙሪያ ላይ ፈትኖኝ ነበር። እስከ ጥቁር አንበሳ አዲስ አበባ ድረስ ይመላለስ ነበር። እግዚአብሔር በሰጠን ነቢያችን በአዋዲያው እስራኤል ዳንሳ በኩል ልጄ ከካንሰር ከደም ካንሰር ማለት በጣም ከባድ ነው። እስከ ኮሪያ ሆስፒታል ድረስ ይጃተጃለው ደሟ ወደ ውጪ ሄዷል። ከዛ ተመልሰን ነው ወደሱ የመጣነው። ልጄ ከዛ ሁሉ በሽታ ድናለች ተፈውሳለች። አትወልድም የተባለችው መውለድ አትችልም የተባለችው ማህፀኗ ፍሬ ማያዝ አይችልም የተባለው ልጄ ወንድ ልጅ አሁን ወልዳለች። ልጇ ትልቅ ሆኗል። ባካችሁ ጌታና ክብሩ ቤተክርስቲያን አምጥታ ማመስግናለች። ጌታ ስሙ ይባረክ። አሜን። እኔ ቀደም ሲባል ጭንቅላት የነርቭ እጢ ነበረኝ። በዚህ በኩል አብጦው ያመኝ ነበር። በአንድ ቃል ነው ተፈውሳል አለኝ። ከዛ በሽታ ተፈውሻለሁ። ለዛ በሽታ ያልገባሁበት ቦታ የለም። አላቴውን ገብቻለሁ። ቤተ አብርሃም ገብቻለሁ። እራጅ ተነስቻለሁ። ያነት ሆስፒታል ገብቻለሁ። እኔ ያልገባሁበት ቦታ የለም። ጭንቅላቴ በዚህ በኩል ይሰማኛል። አንዳንድ ጊዜ በጣም እንደ ጮህትም ይጮሃል። በቃ እያበጠብኝ ይመጣል። በዚህ በኩል ራሱ ይሰማኛል። ማተኛት አልችልም ነበረ። መቆም አልችልም ነበረ። ራስ ምታት ትኩሳት ሁሉ በላዬ ላይ ይመጣብኝ ነበረ። ለዛ ሁሉ ኦፕሬሽን ደግሞ ጭንቅላት ቀዶ ጥገና እናደርጋለን አላትሁም አለ። ያኔትም እንደዛ አለ። ግማሹ አዲስ አበባ ጥቁር አንበሳ ሄዳለኝ። እኔ የሚፈወስ ከሆነ እስራኤል ጋር ይፈወሳለሁኝ። አዋዲያ እስራኤል ጋር ሊሄድ ብዬ በልጄ በአንዱ ልጄ ነቢ የብዳር አለማየሁ ትባላለች በሰው አማካይነት እና አባዬ አንተ ሌላ ቦታ አትሂድ ፋውሲን ይዛ ታገኛለህ አለችኝ። እሱ አመጣው ትድን አለ ተባልኩኝ። ዳንኩኝ። ትፈወስ አለ ተባልኩኝ። ተፈወስኩኝ። ሰይ በሌላ መልኩ ደግሞ እግዚአብሔር በብዙ ነገር ያደርቶኛል። ጸልዮልኝ በሰጠው ዘይት ኪንደ እዚህ ጋር በጣም አብጦ ያመኝ ነበረ። በህዝብ ፊት አሳይቼ ነበረ። በዚህ በኩል ወደም በኩል በዚህ በልቤ በኩል አብጦ እያመመኝ ነበረ። ዘይት ጸልዮ አጸለይኩትና የተጸለየውን ዘይት ይዤ ሄድኩኝ። ተቀባሁኝ። ክንዴንም ተቀባሁት። ሰውነቴን ሁሉ ተቀባሁት። ከዛ በኋላ ሰላም አገኘው። ከዛ ቀን ጀምሮ እጄ ይንቀሳቀሳል። መጀመሪያ ማንሳት አልችልም። ወደ ላይ ማንሳት አልችልም። ማዘርጋት አልችልም። አሚን ብዬ እጄን ማዘርጋት አልችልም። አሁን ግን እንደፈለግኩ እቀበላለሁ። አሚን ይላለሁ። ጌታ ስሙ ይባረክ። አሚን። ሌላው ነፃ የገሳው ሲድል ሰጠኝና አባሪያው እኔ ጋር ተገባለ እጸልይልኝ ያለው አለኝ። ገሳውስ ገባውኝ። ጸለየልኝ። ሲጸልይልኝ ሆዴ ጋር እዚህ ጋር ያበጠው እብጠት አልነገርኩትም። ምን አላልኩትም። በቀጥታ እስቲ ይህንን ልብስህን አንሳ አለኝ። ሸሚዝህን አንሳ አለኝ። ገሳውስ ነው የገባሁት። ነፃ ነው የገባሁት። ሆዴ ውስጥ ከባድ ጩኸት ነበረ። ምግብ መብላት አልችልም። ጮጓራ አለ። ምን አለ። በጣም የተሰባሰበ ውስብስብ ነገር ወደ ውስጥ አለ። ነገር ግን በአንድ ጊዜ ልብስህን አንሳ አለኝ።
ልብሰን አነሳውት የተ ዘይት አንዊቲንግን በላይ ላይ አረጨልኝ ሆደን ይዞ እንደዚህ ጸለየልኝ ከዛ ወዲህ እዚህ ጋር ያለችው የብጠትም እዛው ቁጭ ብላለች እንጂ የሚያመኝ ነገር የለም እንደፈለኩን ጎንበስ ቀና ይላልው ጌታ ይባረክ ጌታ ስሙ ይባረክ እግዚአብሔርና ክሱን ያቆየልን ዘመኑ ይባረክ አሜን እግዚአብሔር ልጅህን ይባረክ አሜን ቤተሰብ ይህን ይባረክ አሜን እግዚአብሔር ከፍ ያርግ አሜን አላቶች ይያሉ ከፍ ትላለ አሜን አትወርቅም አሜን ትነሳለ አሜን ከፍታ ላይ ትቀመጣለ አሜን ጌታ ያቆየልን አሜን ትላለህ ሰይ እግዚአብሔር ይባረክ እንግዲህ የተደረገለት እንዲህ ይመስክራል ያው ህያው ምስክሮች አሉ ማለት ነው መጽሐፍ ስም ሲናገር እነዚህን የሚያሉ ምስክሮች በዙሪያችን ካሉልን ይላልና ሐዋርያው ቀደም እንደሚያነሳው በአላትን ያሳለፈበት መንገድ ቤተሰቦቹ ያሳለፉበት መንገድ ሁኔታው ሁላችንም እናውቀው በጣም የተሰማን ቢሆንም በጣም በሚገርም ሁኔታ በዚህ ውስጥ ሆኖ እንኳን እንደዚህ ደግሞ ሞት ሸተታቸው ነገር የተቀየረባቸው እጅግ የመረራቸው ሰዎች እግዚአብሔር የህይወት ሽታ አድርጎታል አሜን ጌታና ክብሩ ይገርማል ነቢ ይሄ ብቻ አይደለም በዚህ መሐከል ሌላም ሰው አለኝ በጣም በሚገርም ሁኔታ ካንጀት ካንሰር በ2012 የተፈወሰ ሞት የሸተተው አንተን አገኘ ተፈወሰሃል አልከው ካንጀት ካንሰር ተፈወሰ ሲጀመረ ካንሰር የሚባል ነገር መድኃኒት የለው የጭንቅላት በለው የአንጀት በለው መድኃኒት የለውም እሱ ይሄም ሰው በእኛ መሐከል አለ አለማየሁ ይባላል አለማየሁ እንኳን እግዚአብሔር እድሜ ጨመረልህ እንኳን ጌታ ረዳ ይሄም ህያው ምስክር ነው እውነት ነው ተፈውሰሃል ክብር ለጌታ ይሁን ክብር ለኢየሱስ ይሁን እኔ ስላንተ ጌታ ይባረክ እኔ በጣም ደስ ብሎኛል እኔ በህይወቴ ኖሬ እኔ መስክራለሁ ብዬ አጠበቅኩም ብዙ ቦታ ደርሻለሁ ጸበል ብዙ ቦታ ተንከራተትኩ ዘምብዬ እዛም ሄድኩ ተንበርክኬ ራሱ ጠንቋይ ቤት ድረስ ሄጄ ነበረ ግን ጌታ እዚህ በማይክሮ ሰከንድ የሚፈውሰው ጌታ እያለ ዝም ብዬ ሀገር ለሀገር አስሻለሁ ጊዜ አዎ ነገሌ ድረስ ያው ማቸም ጭንቀት ጭንቅላት እንዴት ብለ ነበር ሲጠንቋይ ቤት ሄድከው ተንበርክከ ጭንቅላት ሊፈነዳ ደረሰ በጭንቀት እንደው በቃ ይሁን ማፍቴ ይሆናል ብዬ ነው እና አጋይደን ንገረን እንዴት ነበር ይገባው ያው ሰው ነው ይዞ ሄደው አንተ እንደዚህ ከሄድክ ማትፈወሳለ ምናምን ስል ሄድኩ ሄጄ ያው ተራ ጠብቄ ለዘው የሆነ ነገር ምናምን በጀው ይጄ ነው የተንበርከኩ ለዘው እሱ ጋር ለመድረስ ገና ስንት ኮተቴ ያለ ጋርድ ምናምን ዘው ከኔ ጠይቆ መረጃ ሰምቶ ይወስታል እና ግን እግዚአብሔር ይመስገን እግዚአብሔር ፈውሶኛል በሱ በኩሎኝ እዚህ መጥቼ ብዙ ቦታ ጸበል ሄጄ ሽንኩራ ምነት አፈርጭ ምር በጥጬ ጠጥቼ አልተፈወስኩም እኛ ብዙ ጊዜ ተሰውረበት ያው ወደ ጌታ ቤት ተተን ወደ ሌላ ቦታ ነው ያው ከኛ ብዙዎች ወደኛ ሰዎች ወደዛ ነው የሚመሩ ግን እዚ ጌታ አግኝቼ እዚው ቀጥታ ወደ ገስታውስ ገባው ተፈወሰ ነው ግን አፈርጠጥታል አፈርጠጥተው ወሽንኩር በጥጬ አፈርጠጥተው አራ እሱ ብቻ ብዙ ነገር ያው የኔ ጊዜ ያው ጊዜ ይይዛል ብዙ ቦታ ደርሻለሁ እና እግዚአብሔር ይመስገን እግዚአብሔር ፈውሶኝ እኔ ቆሜ እኔ መስክራለሁ ብዬ እንጃ ብቻ ተስፋ ቆርጬ ነበር እራሴ ታንቄ ሞታለሁ ብዬ ወስኜ ነበር ስላሴ እጅ እዚ ጋር እግዚአብሔር የለም እንደዚህ ዝም ብሎ እዚ ጋር እንጻ ውስጥ ምናም ብዬ እዛ በቃ አልቅሼ በመቃብር ኩጓሮ ገባና አልቅሼ ወጣው እራሴ ገላለሁ ብዬ ወደ ቤት ስመጣ ይሁን በቃ መጣና አትሞትም የሚል ድምጽ መጣ አጥብዬ ቤት ያለቀስኩ መጣውና ወደ ራሴ አይምሮ ሲመለስ ታውኩት ራሴን አላጠፋም ብዬ ከዛ በኋላ ነው ወደዚህ ወደ አዋሪውን እግዚአብሔር አሳይቶኝ ቀጥታ እሱን አሳይቶኝ እዚ ሰው ኢየሱስ ይላል እኛ ጋር ኢየሱስ የለም እንደዚህ ጋር ምናም ይያልኩ በየጊዜ ይሄዳሉ ከዛ መጨረሻ ላይ ጌታ ወስቲ አንተን አሳየኝ ስለው ጌታ ቀጥታ እኔ ተኝቼ ይያለው እንዲህ በቁም ና ልጄ ይላል የናቴ ዘመዶች ቄሶች ናቸው በዛ በኩል እንዲቆሙ ነበሩ አባቴ ሞቶ ነበር ጥቁር ካባ ነገር ለብሶ እነን ሊዘይ ሲታገል ናስል በዛው እንዲየርኩ
ብንናልኩና ጌት አሁን ጧት ተነስቼ ባለቤቴን እንዴት ነው ማታ እንዲ ጌታ ሳይሰል ጌታ አይቻለሁ አሁን እንዴት ሻለሰል እሷም የሙስሊም ቤተሰብ ናት እስቲ በቃ አይታል አይደለ በቃ የት ሄጄ ነው የሚፈውሰው ብለ ጠይቃለች የት ሄጄ ነው የሚፈውሰው አልኩት ፈውስ ያለበት አልኩት ብዙ ህዝብ ወንጌል ይዞ ሐዋርያ ሲያስተምር አሳየኝ ቀጥታ በቃ ጌታ አሳየ ባሳየው መሰረት ያው ገባው ገስታውስ ገባው ገብቼ ያው ተፈውሼ ኖርማል ሆኜ ቀረው ብዙ ያው የኔ ነገር አሁን ነፃ ነህ በሽታው የለም ሰላም ነህ ኖርማል በፊት ምግብ አልበላም አምስት አመት ነው የተሰቃየው አምስት አመት ሙሉ ነው የተሰቃየው ግን አሁን ኖርማል ሆኜ አሁን እንደው ጣጣርም በባላ ችግር የለም ቅድም ያልከውን ያልነገርከንን ብዙ ነገር አልፈ እንደነዚህ አይነት ባንተ እግዚአብሔር በሚሰራው ስራ በህይወት ያሉ ጌታ የረዳቸው ሰዎች ቆሞ ሲመሰክሩ ስታይ ምን ይስማሃል? ወይ ገብረ ልጅ ኮንክ ማሳዳ ያለው ቡቃያ ሲታይ ደስ ይላል። ሌላ አይገባም ሳር ነው ይላል ያ አረም ነው ይላል ግን የገብርኤል ልጅ ስትሆን ቦቃያው እንኳን ያስደስታል። እኔው ጌታን ሳገለግል እንዲህ ያልኩ አይደለም አገለግለው ለኔ አይደለም ይለው አሁን ኢየሱስ ሰማ ተፈውሽ ያለ አሜን በአገልግሎት እንደምታውቀው አይሰለቸኝም አይደክመኝም ካልተኛው አይደለም ካልበለው አይደለም ለአንድ ሰው ፈውስ ብዬ ጉባኤ ሁሉ አቁሜ ጸለይኩ ነው የምውለው አንዱ ሲፈወስ ራሴ ረሳ ከልብ ነው መስልየው ደስታው አልችልም አባታችን እንኳን ተፈወሰ እሰይ ወንድማችን እንኳን ተፈወሰ እሰይ እንደምታውቀው የኛ ቸርች ፈውስ በሽ ብቻ አይደለም በሽ ነው እኔ ሆንኩ እንጂ ነብዩ ፈውስ አለ ሁሉ ደስታ አይቴን ከሆነ የልብ ሰላም ከኔ ይወሰድ አሜን በግል ሳይሆን በማያ በሁሉም ቦታ ላይ በቆንኩ ቦታ ሁሉ ጌታ ይሰማኛል ባገለግልኩ ቦታ ሁሉ ጌታ የሚያድርገው ነገር ስለአየው ደስ ብሎኛል ስለዚህ በጣም ደስተኛ ነኝ እጅግ በጣም ኢየሱስ ጌታ ነው እኔ ባለኝ ቅርበት እስከዛሬ ድረስ ሳውቅ ሁሌም ይስቃል እና ይገርመኛል በጣም የሚያስጨንቁ ጊዜያቶች እኔ እንኳን ካወቅኩት በኋላ አሳልፈናልና በዛ ውስጥ ሆኖ አንዳንዴ ዝም ብዬ ተዘባለሁ ዛሬም ስቃለ እንዲላለሁ ሁሌም ይስቃል ሰው እንዴት ታደርጋለ እኔን የሚያስጨንቀኝ ጉዳይ አስጨንቀው ሲቀር አውቆ ነው እንዴ ይላለሁ እና ብዙ ሰው እንደዚህ ያስባል ያው በእግዚአብሔር ካለህ መታመን የተነሳ እንደሆነ ነው ያነሳው እነት ነው እግዚአብሔር ስሙ የተባረከ ይሁን እኔ በጣም ደስ ብሎኛል ዛሬ አጋጣሚ ሆኖ ብዙ ምስክሮች አሉኝ ከዚህ ጉዳይ ጋር ተያይዞ ሰዎችን በተደጋጋሚ ቼክ ለማድረግ እሞክራለሁ ብዙዎችም የተለያየ አስተያየትም ስለሚሰጡ እንዲታወቅም ስለሚፈልግ አንዳንድ ጊዜ መድኃኒት ያላቸው በሽታዎች ችግር የለም መድኃኒት የሌላቸው በሽታዎች ግን ያስገርመኛል እና ሁሌም እገረማለሁ ሁሌም እደነቃለሁ አለመደነቅ አልችልም አለመገረም አልችልም አለመመስከር አልችልም እና ምናልባት እንደኔ የሆኑ ሰዎች እዚህ ማከለ እንዳሉ ይስማኛል ከሁሉ በላይ የፈውሱ ባለቤት የሆነ አንተ ነህ ቀባ ያስነሳ የዘላለም አምላክ እግዚአብሔር ስሙ የተባረከ ይሁን አሁንም ሌላ ሰው አለኝና ይገርመኛል 37 አመት ሙሉ በኪንታሮት በሽታ ታመምኩ ተሰቃየሁ ነው የሚለኝ
ሐዋርያው እስራኤልን ከማግኘቴ በፊት ልክ እሱ ሳገኘው ነፃ ወጣው። አጋጣሚ ሆኖ ወንድሜ ታመመ። ሆስፒታል ይዤው ልሂድ በየስል ሰዎች አብደሃል እንዴ? ገንዘብህን ሜዳ ላይ መበተን አምሮህ ነው እንዴ? ይሄኮ ኦሬዲ እድሜውን ጨርሷል ይበቃዋል የትም አትውሰደው አሉኝ። አይሆንም በየስልክ ደወልኩለት ወንድምህ አይሞትም አለኝ። ከዛ አንድ ቀን አሁንም ይጀምብ ቢየ ጋስታውስም ጭምር ይዤው መጣው። አይሞትም ብሎ ጸለየ። ዛሬ ድረስ በህይወት አለ። በሐዋርያው ምክንያት እኔ በህይወት ኖራለሁ፣ ወንድሜ በህይወት ይኖራል፣ ቤተሰቦቼ ሁሉ ፈውስ ሆኖላቸዋል የሚለኝ ሰው አለ። በጣም ይገርመኛል። አቶ ሽፈራው ሎራቶ ስለዚህ ጉዳይ ምን ይላሉ? ጌታ ስሙ ይባረክ። እኔ በርግጥ ብዙ ዘመናት ነው 1979 ዓመተ ምህረት ነው ትንሽ ክንታሮት ይዞኝ ብዙ ዘመን ብዙ አባሻ መዳኒት ተጠቅም ያለው ዳምቦያ የሚባል አገርም ሄጄ ብዙ ቦታ ታውኩት። እንደው አንድ ወንድሜ ታመመ ሽንት ቱቦ እንብሎ ለሱ ብዬ ከዚህ ከአዋሳ ደውዬ ገስታው ሲናስል እመጣለሁ ብሎ እኔ ሲመጣ እሱ ደግሞ ወደ ኋላ ቀረ። በሱ ፋንታ ገባውና ገስታውስ ገብቼ ተጸልይ አንተ ላይ ያለው በሽታ ተፈውሳል አለ። አምን ብዬ ተቀበልኩ። 37 ዓመት ሙሉ የተያዝኩ በሽታ ተፈወስኩ። ዳግም ደግሞ ቅርብ ጊዜ በዚህ በናሴ ወር ውስጥ ነው በርግጥ አንድ ታላቅ ወንድሜ ነው ቤቱ ሄድኩ። ቤቱ በጣም ሰፊ ነው። ልጆች ደቡብ አፍሪካ 3 ልጆች አሉ፣ ሳውዚ 3 ልጆች አሉ፣ አረብ 3 ልጆች አሉ። ገንዘብ አለው አገር ህዝብ ሁሉ እንደዚህ ይሄ ከዚህ ህዝብ የሚበልጠው ህዝቡ ይሄ ሰውዬው የሞቷል አትውሰድ አሉ። ሐኪም ቤት ሄዶ ክርስቲያን ሆስፒታል ታክሞ መጥቶ ወዲያው መጣ። ከመጣ በኋላ መንገዱ መጥፎ ስለሆነ ሰውነቱ እንድን ጨው ጋራ ሁሉ ተቀላቀለ። አሁን የሞተው ነው አትውሰድ አለ። እኔ የሚያመልከው አምላክ ያድናሃል የእስራኤል አምላክ ያድናል ብዬ ክርስቲያን ሆስፒታል አምቡላንስ አምጥቼ ከዳሞት ፑላሳ ወረዳ አምቡላንስ አስፈቅጄ ወስጄ ክርስቲያን ሆስፒታል አስገባውና ሐዋርያ ጋር ቀጥታ ደወልኩ። የሆነች ሴት ልጅ አነሳች። ተመዝግባል አለች። አዎ አልኩ። እሱ አሁን ይደውላል ጠብቅ አለች። ቀጥታ ደወለ። ተደቦ አለ። አቤት አልኩ። ተደቦ ስል የኔ ዘመድ አለ። አቤት አልኩ። ማነህ አንተ አለ። ሽፈራው ነኝ። ምንድነው ችግር አለ። ወንድሜ እባክህ ታሞ ሐዋርያው እዚህ ክርስቲያን ሆስፒታል ወንድሜን ይዤ መጥቼ አራተኛ ዙር አሁን ኦፕራሲዮን የተደረገ ነው አለ። ወንድሜ አይሞትም አለ። አሜን። ወንድሜ አይሞትም አለ። ሃሌሉያ። አሁን ወንድሜ አይሞትም ውሃ ያዝ እኔ ጸልያለሁ አለ። ዛሬ ደግሞ ስጸልይ አድራለሁ ተደቦው ያንተ ወንድም አይሞትም አለ። አሁን አይሞትም የተባለው ወንድሜ ዳነ። ያ ወንድሜን ወስጄ በምስጋና ቤተሰብ ጋር ሲወስድ ባለፈው የልጆቹን ገንዘብ ሊበላ ሽፈራው አቀባጥሮ ሊበላ ከአዋሳ የመጣ ሰው ብሎ የተናገሩ ሰዎች ዛሬ ደግሞ ወንድሜን ይዤ ሲሄድ ያንተ አምላክ የተለየ አምላክ ነው ብሎ እግዚአብሔርን አመሰገኑ። የእስራኤል አምላክ የተለየ አምላክ ነው። እግዚአብሔር እስራኤል አንተን ይባርክ፣ ልጆች ቤተሰቦች ይባርኩ። እኔ ተፈውሽ ያለው ተባርከ ቀር። አሜን አሜን። ጌታ ኢየሱስ የፈውሳችን ምክንያት ነው። እኛ አሁን ምናወራው ይሄ ጊዜያዊ ህመም የስጋ ህመም ነው። የተፈወስ ነው ግን ከዘላለም ጥፋትና ሞት። አሜን። የዘላለም ህይወት የሰጠን ጌታ ህመማችንን የታመመው ቁስላችንን የቆሰለው እኛ እንድንድን ነው። ለፈውስ ደግሞ ምክንያት አድርጎ እነዚህን የመሰሉ አገልጋዮችን ደግሞ እግዚአብሔር እየቀባ ያስነሳል። እናምናለን፣ እንጠቀማለን። ጌታ ስለ እነዚህ አገልጋዮች ተባረከ ይሁን። ሐዋርያው ጌታ ስላንተ ይባረክ። እኔ ደግሞ መጨረሻ ላይ አንድ ጥያቄ አለኝ። እንደው በአገልግሎት ዘመን ኢሚዲየት የሆነ ፈውስ ሆኖ ለሐገዋን ያስባለ እንዴት እንደዚህ ሆነ ያስባለ ያስደነገጠ አንተ ራስን ያስገረመ አጋጣሚ አለ? ሶና ተለም አይገረመ እኔ ሁሌ ቆም ይገረመ እኔ ሁሉም ያስገርመኝ። እኔ ቆይቶም ይሁን ወዲያው ይሁን ለሌ እኮ ነው እኔ በሁሉም ይገረማለሁ። ግን ብዙ አለ።
ቀኑ ቢቆጠር ብዙ ነው ግን እንደዚህ በለማንሳት ያክል እኔ የሞተን ሰው ብዙ ጸልያለምትኩ አንድ ቀን አንድ ይታችን አዲስ አበባ ቡልጋሪያ ልጅ ሞቶ እረሳይዛ መጣች ሲቲው ወለይታናት አዲስ አበባ ማምለኮ ይያመለከን የሞተው ይዛ መጣች ነዲሽ እንተና ዋተመጓለች ልጅ ሊቀብሩናለች ምን ሆነ ልጅስ ያው ሞታለች እኔ ታሞ ነው መሰለኝ ዞር ስል ሞታለች መቼ ሞታች ቀድም የት ነው ከየት መጣች ነው ከቡልጋሪያ ከቡልጋሪያ ነው ያመጣ አ ጉባኤ ያለ በሶፊት ነው እሺ የሞቷን ያስኩና አባት እግዚአብሔር ሆይ ህይወቷን መልስ አልኩ ህይወቷን መልስ ቢስም መልስ ልጅቷ ዳነች ሳይሆን ወርዳ ሮጠች አሜን ኢየሱስ ጌታ ነው አሁን ከኛ ጋር መታገለግለው መታመልኮ እሬሳ መጥቶ ቆይታ ሳይሆን ከዛ ቦታ ቆማ ተነስተ ከኛ ጋር ህፃን ማሸበሸበች ተፈወሰች ከዛ ባለው 38 ሰው ተደሰው አስካውን ድረስ በ37ቱ ብዙ አልተቀረንኩ የመጀመሪያ ቀን የሞቶ ሲነሳ ያየውበት ቀን በብዙ ተቀረም ያለ ሌላ ደግሞ አንድ ሰው የካንሰር ምክንያት የተነስተዋል ሙሉ ተነስተዋል ሰውየው እንደዚህ መጣ ከኔ ጋር በሰዓቱ የነበሩ ካሜራማኖቹ ሰውየው በጣም ይሸታል ትንፋሹ አለኝ ሰውየው ይሸታል እንዴ አልጎና አይቀርጸው ከዛ ጌታ ተናገ ይሄ ሰውዬ ፈወሰል አለ ቀኑ ቅዳሜ ነው ጸለኩና ማክሰኞ ድረስ ተፈወሶ ጸብሩ ተስተካክሎ ታገኛል ብዬ ጸልየተው ጌታ ብሎኝ ማክሰኞ ሲመጣ አልዋሽም በእውነት ይሄ ሁሉ ሙሉ ሆኖ ጸብሩ ተስተካክሎ አሜን አሜን ሌላ ያስገረመኝ ታርጫ በሚባለው ቦታ ኮንፈረንስ ቦታ ነው ማገለግለው አንድ ልጅ እግሩን ለማስቆረጥ ሻሽበነ ገብቷል አክም ቤት አባቱ ይዛ ቦታ አለ ለሱ የጸለኩ ቶሎ ደውል ሻሽማነ ለልጅ ደውል እግሩን እንዳይቆረጥ ቀኑ እሁድ ቀን ነው አሁን አምጸልየው ዛሬ ነው የምፈወሰው ማክሰኞ ቀን ለምዝገና አዲስ አበባ እንገናኛለሁ ልጁ ከዛ ቦታ ወጣ በዛ ምሽት ሲጋው ያለቀው ሲጋ አጥንት ተሞልቶ እኔ ከታርጫ አዲስ አበባ ሲመጣ እሱ ተፈውሶ ከሻሸማኔ ማክሰኞ ጉባኤ ገብቷል ገና እኔ በአዲስ አበባ ዋው ዋው ሚገርም ነው ከኔ ወንድሜ እንደ ነብይ ይየው ነበር ነብይ ግሩም ነበር እኔ በጎፋት በሲገባ እኔ ልጅም ባይኔ አላየም በግድ አላቀ ገና ሲገባ ጌታ አሳየኝ ይሄው ልጅም ብሎ አሳየኝ ጌታ እንደማቆሶት መጣን ከጉባኤ መካከል በስሙ ጥርቼ ተነስ አንተ እንትን አይደለ አ ልኮ ለብስ ጋራን በጥቼ እኮ ነው ምን ነበር ይሄው ብሎ አሳየኝ አባሶ ነው ይቀራው ሁድ ለማስቆረጥ ቀጥሮ የነበረው ከአክም ቤት ነው የወጣው ተፈውሶ ድኖ ቀረ ኢየሱስ ጌታ ነው ይህን ላደረገ ጌታ እባካችሁ እግዚአብሔርን ከፍ ባለ ጭብጨባ ለልታ አክብሩት ኢየሱስ ጌታ ነው ጌታ ስሙ ብሩክ ይሁን ሚገርም ነው እንግዲህ እግዚአብሔር ዛሬም በስራ ላይ ነው አሜን በነቢያት እግዚአብሔር ይሰራል በሐዋርያት እግዚአብሔር ይሰራል ዛሬም እግዚአብሔር ሰዎችን ይፈውሳል ያድናል ይታደጋል አሜን ኢየሱስ ጌታ ነው ጥሩ ጊዜ ያሳለፈን እንደሆነ አስባለሁ ምናልባት በዚህ አጋጣሚ ይቺ ጥሩ ጊዜ ነች እንደ ሐዋርያውን የማነሳለት ሐሳብ አለ ቢያቢ በዚህ ጉዳይ ላይ አስተያየት ቢሰጥ የሚል ሰው ካለ አንድ ጋይ ስሞን ሁለት ፓስተር መንገሻ ነባር ታሪክም
የሚያውቅ ሰው ስለሆነ ከመነሻ ጀምሮ የነበረ ሰው ነው። ከአባቶች ጋይስ መሆኑ ነው ሲጃለው። ከነቢያት ደግሞ ነቢይ ሙሌ እጅ ያነሳ ይቻለው። እነዚህን ሰዎች ወስዳለው። የጠበኩት አንድ ሰው ነበር ዝም ብሎኛል። በኋላ ላይ ከመጣ ቀበላለሁ። አሁን ወደ እነዚህ ሊድና የሚያነሱትን ሐሳብ አንድ ጥያቄ ነው የፈቀድኩላችሁ። አንድ እግዚአብሔር ስም ለዘላለም ይባረክ። ይሄ ሐዋርያ ነገር እነን ኢየሱስ ነገርና ሐዋርያው ነገር እነን በጣም ይገርመኛል። እግዚአብሔር ስም ለዘላለም ይባረክ። ሐዋርያው ከተገናኘውበት ቀን ጀምሮ እስከ ዛሬ ድረስ በሐዋርያው መጽሐፍ ቅዱስ አንብቤ ሳየው በኢየሱስ ላይ እንደምገረም የሐዋርያው ሥራ በሚያይሳት ሁሉ ጊዜ እንደ ኢየሱስ እኔ በሱ ላይ ይገረማለሁ። እግዚአብሔር በሱ ላይ በጣም ሲሰራ አያለሁ። ይህ ብቻ አይደል፣ ሐዋርያው የፈጠረ አምላክ እግዚአብሔር ለዘላለም ይባረክ። በእውነት ቢለው ቁጣ የሌለው ቢሰድበው ቁጣ የሌለው ቢያናድዱ ቁጣ የሌለው እስከ ዛሬ ድረስ ሰውን በክፉ ለማያት የማይፈልግ እንደ ኢየሱስ ሰውን በመልካም ዓይን የሚያይ እንደ ሐዋርያ አለው። እኔ ወደ አስራ ምናምን ከና እንትና ከና ተበርባንቲ ጀምሬ መንግስት ያየው መንግስት ቢቆጥር ወደ አስራ ምናምን ይሆናል። ነገር ግን እግዚአብሔር በእውነት ተፈጥረ እስከ ዛሬ ድረስ እንደ ሐዋርያ አለ ሰው እኔ በእድሜ ልክ አይቼ ማላውቅም። ልዩ ሰው ነው። ሰውን የማይበሳጭ፣ ሰውን የማያናድድ፣ ሰውን የማይጠላ እንደሱ አለ ሰው እኔ አይቼ ማላውቅም። ዳግም ደግሞ እንዳንተ አለ ደግሞ አቶ ጸጉ ወደ አንተ ልሂድ። እንዳንተ ያለው ደግሞ ቱቱ ሰው እንዳለ ሰው እንዳንተ ያለ ቡርቱ ሰው እንዳንተ ያለ ሰው ዕውቀት ማስተዋል ጥበብ ያለው ሐዋርያው ወንድም እንዳንተ ያለው ሰው እኔ አይቼ ማላውቅም። ለጀምርና እንደ ታሪኩ ትላንትና በዛ ግርግር በዛ ዕውቀት በዛ መከራ በዛ ጭንቅ ዛሬ ሐዋርያው እንደዚህ ኡፋይ ብሎ እንድቀመጥ ኡፋይ ብሎ እንድቀመጥ ያደረጉ እንደነ መልካሙ አለው እንደነ ታሪኩ አለው እንዳንተ አለው እንደ ማሜ ውይ እግዚአብሔር ዘላለም አምላክ እንደ ማሜ ያለ ቡርቱ ሰው እኔ በዚህ ተፈጥረ እስከ ዛሬ ድረስ አይቼ ማላውቅም። እድሜያችሁ ይባረክ። ሐዋርያው እድሜ እግዚአብሔር ይባረከው። ልጆቹ ይባረክ። ሃንቾን ብዙ ነቢያት ቤተሰቦች ምስቶች ሰውን ከመንፈሳዊ ዛርፕ ወደ ውጭ ያወጣሉ። ነገር ግን እንደ ሃንቾ ያለ መካሪ እናት ናት። በእውነት ለሐዋርያው እናት ናት። እግዚአብሔር እራርቶ መክራ እግዚአብሔር እራርቶ በእውነት ደግፋ ለዚህ ራእይ ያበቃች እንደ ሃንቾ ያለው ብርቱ ሰው እኔ አይቼ ማላውቅም። እግዚአብሔር ጸጋ ያብዛላችሁ፣ እድሜ ያብዛ ለዘላለም። እግዚአብሔር እያበዛ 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 ዓለምን ያስወርስ። ሐዋርያው ተባረክ። ጠይቀዋል ፓስተር። ቀድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ትንሳኤ ባይ በሰላም አደረሳችሁ። ብዙ ጥያቄ ልጠይቅ ነበር ያው ገድቧል። አሁንም ጥይቀው ጥያቄ ነብይን ጥያቄ ነው የሚጠይቀውና የጥያቄ ዋናው ሐሳብ እንግዲህ እንደምትመለከቱት በርካታ መንፈሳዊ ልጆቹ ከሱስ ስር አሉ። እያደጉ ያሉ ያገለገሉ ያሉም ሊያገለግሉም ያሉ ስላሉ ለነሱ መማሪያ ይሆናል የሚል እምነት ስላለኝ ነው ይሄን ሐሳብ ማነሳው።
ጥያቄ በጣም ቀላልና መልስ እንፈልግ ነው እሱ ምንድነው ወደ አሁን ካለበት ወደ 10 አመት ወደ ኋላ ሊውሰዳውና እኔ የማቀው አንድ ነገር አለ ከዚህ በፊት ሰው ረጅም ሰዓት ከጸለ ከደከመ ይሞታል ብሎ ይፈራል እና ከዛ የሚጸልየው ሰው ያስቆማል ሰው አንድ ቀን ሙሉ ምግብ ሳይበላ ውሎ ጸሎት ላይ ከቆየ በጣም ይጠራጠራል አያምንም አጋጣሚ አንድ ሰው ነበር እሱ ባለበት መጀመሪያ ካብ ሲጸልይ ቀን ሙሉ ሲውል ሄዶ ካለበት አስነሳ እቤት የሞተ ጉድ እንዳታረገኝ ውጣ ምናምን ብሎ ከልክሎት ነበር አሁን ደግሞ አሁን እንደምትሰሙትም እንደምናየው ወራቶቹን ረጅም ቀናቶቹን ይጸልያል ሌሎችም እንዲጸልዩ ያስገድዳል የኔ ጥያቄ ያኔ ትንሽ ሰዓት ጸልዮ ሰዎች ይደክማል ብሎ የሚተከለከለው ይሄን የሚያክል ረጅም ሰዓት ለራስና ሌሎች እንዲጸልዩ እንዴት ቻልክ ነው አያይዤ ደግሞ ሌላ ማቃው መጽሐፍ ቅዱስ ያኔ ከአስር አመት በኋላ ሶስ ባለው ጊዜ መጽሐፍ ቅዱስን ረጅም ሰዓት ለመናገር እንደምትቸገር ትናገር ነበር አሁን ደግሞ እንደምናየው ረጅም ሰዓት መስበክም ሆነ ማስተማር ሰዓት ካልገደበ በስተቀር ረጅም ሰዓት የመናገር አቅም አግንታል ቀደም ለመናገር ስትሞክር ያየው ነበርና እንዴት ነው ይሄን ረጅም ሰዓት መናገር ይቻልከው ደግሞም እንዴት ነው ይሄን የሚያክል ወራቶችን ቆጥረ መስበክና መጸለይ ቻልከው እነዚህ ሰዎችን ካንተ ስር ላሉ ለመንፈሳዊ ልጆቹ መማሪያ እንዲሆንላቸውና እነሱን ይሄንን ልምድ መከተል እንዲችሉ ለነዚህ ጥያቄዎች መልስ ቢሰጠኝ ባገልጋዮቹ ስም ጠይቃለሁ ተባረክ ፓስተር አንድ ጥያቄ ቀሪ ጥያቄ አለ እሱ ጥያቄ ጋር ከመምጣታችን በፊት ለቀረበው ጥያቄ ነብይ መልስ ይሰጣል እኔ ግን ፓስተር ጥያቄ አለኝ አንተ ሳትሄድ እዚህ አጠገቤ ብትሆን ደስ ይለኝ ነበር አንድ ጥያቄ አለኝ አንድ ወቅት ጭቃ አይናችሁን ደፍናችሁ ጸልያችኋል አሉ እሱን ጠይቃችኋለሁ ጭቃ እንዴት አይን እንደተደፈነ በምን ምክንያት ይሄ እንደሆነ ይሄን ጠይቃችኋለሁ አይናቸውን በጭቃ መርገው ጭራሽ ለዓለማት ወስነው ይጸልዩበት ጊዜ እንደነበረ ሰምቻለሁ እሱ ላይ በኋላ መልስ ሰጠኛለ ነብይ አሁን ጥያቄ ይሄ ልምድ እንዴት ነው የጨመረው እንዴት ነው የተለወጠው በርግጥም ሁለት ሰው ከጸልየ ይሞታል ብለ ታስብ ነበር ወይ ይሄ እንዴት ነው ልምዱ በዚህ ልክ ታዲያ አድጎ 40 ቀን ለራስህም ጸልያለ ሌላውም እንዲጸልይ ወደ ማስገደድ የመጣው ያለ ነው ክብር ለኢየሱስ ይሁን አሜን ወንድማችን ፋስተር መንገሻ እንግዲህ ሌላ አስኮነ መሰለ አድርጎ ያስቀመጣ ፋስተር መንገሻና ባለቤቱ ሳይጋቡ ከኛ ጋር የምትኖረው ከኛ ጋር የምትኖረው በእኛ ቤት ውስጥ የምትኖረው አባቱ አገልጋይ ነው ሶዘ ማሪናት ግን ቀን ማታ ትጸልያለች ትጾማለች ትጸልያለች ትጾማለች እኔ በሰዓቱ ገና መጸለይ አንዴ ከጀመርኩ ዝምቢ ብራሲ ፎስ ጸልይ የምችለው አንድ ደቂቃ ነው ከበዛ ሁለት ደቂቃ ነው እቺ የታችን አንድ ክላስ ተቆልፋ ሁለት ጸልያለች ቁርስ አትበላ ምሳ አትበላ እራትም አትበላ አንድ ሁለት ቀን አትበላ ድምጿ ይጠፋል የሆነ ቦታ ሂጄ ስመጣ ገና አሁንም በሩ ተቆልፏል ያው በዛ ጊዜ ያለው ቤቱ ሰፊ አይደለምና የሷ ክላስ ይዘን ያለው እኛ እዚህ ነው የምኖረው አሳሰበ ይመጣ እኔ የማውቀው ሳይንስ ነው ሶ አንድ ቀን ካልበላ ሁለት ቀን ካልበላ ውሃ ካላገኘ ምን ነው ጉዳይ ማስበው ስጋት አለብን በዛ ጊዜ ምን ብሎ ምግብ እንኳን ባንጾም ያን ያክል ነው ተጾሞ ደግሞ እንደምታየው ነውና ጸነቀኝ ለአባቱ ነው የምደውለው እቺ ልጅ ትሞታለች እና ነው ወሰዳት ወይ በሷ ጊዜ ሰው ሞተ እንደ ኤም ያክል የሚያጸል የምትፈጠረ ምን ደም ጸያ ሰዳቅምና እኔ ከምን በላይ ቀኑ በዛ ካልሆነ ቁርስት ብላም ሰዓት ባትጸልይ ከዛ ውጪ ሁለት ቀን ሶስት ቀን አንድ ቀን ማት ብሎ ነገር አልተመቸኝም ከጠይም ነው አይታወቅምና
ወይ ጾሙን ታቁም ወይ ከቤት አውጣት ነው ሚሎ ለካ ስገባ ነው ምገባ ስገባ ነው ምገባ በዛ ጊዜ በራሴ አላየምና በሶስት ለማር አልገበይ ነበር ቀጥሎ ደግሞ ገና ነብይ ሲሆን ቀደም እንዳልኩ እኔ ነብይ ልሆን ብዬ ትምህርት አልተማርኩም ቲዮሎጂ አልተዘጋጀው አባቴ ፓስተር አይደለም እናቴ ጸላይ ብዙ አይደለች በእኛ ቤት ጌታ በዘንቡ አይታወቀ አሁን ምንም አላውቀው ሰው የጌታ ታገለግላለህ አለኝ ከዛ ወዲያ እንዲህ ነው የማደርገው አንድ ፓስተር ጋር ሄጄ ምን ብዬ ብሰብክ ነው የምሻለው ሰው አመን የሚለው ለኔ ሁሉ ቃል ባወጣ አመን አያስብልም እንደ አሁን ጥሩ ሆነ እንጂ በዛ ጊዜ ልክ ሲከብት እንትና እንትና ገደሌላ በጌታስ ሁሉ ቃል ሊባረክ አመን አያስብልም እና ተጋቢ ከዛ ከፋሶች ማጽፈው እንዲህ ብለ ጀምር እንዲህ ብለ አርስስት ከዛ በኋላ እንዲህ ብለ አውርተ አውርተ ከዛ በኋላ በመሻ ላይ አንድ እንዲህ ሁለት እንዲህ ሶስት እንዲህ ብለ ተዘጋለልኛል ሲያስረዱ ይቆያሉ እኔ ገና ያቺን ጊዜ ወደ ጉባኤ ስገባ እነሱ ቀን ሙሉ አውራ ያሉን ሀሳብ እኔ በምስ ደቂቃ ወዲያ በምስ ደቂቃ ሁሉም ብያለሁ እኮ አንደኛ እንደምታ እንኮልታፋ ነኝ እንኳን ጉባኤ አይደለ እኔ እንኳን ራሱ ሳልሰማ በቾኮላ አለክ በል ወይ ትንብት ልግባ የትን ቤት ይገባል የገበኝ ጉዳይ ምንድነው አለማወቅን አቃለሁ ነ በውስጤ በሳቱ የቃሉ ቤት የለኝ አለማወቅን አቃለሁ እና ሁሌ አነባለሁ ሁሌ ለማጠ ነው ለከሶት አቃል የፈለገ ይምጣ እንጂ ከሶ የምትወዘው ውቀት ከቲቪ ከፌስቡክ ከዩቲዩብ የምትወዘው ውቀት ብቁ አይደለም ለአንድ ልጅ ወሰኙ የእና ጥውት ነው የፈለገ ይሁን እንጂ ዱቀት ወተት ኒዶ ወተት ልጅ በቂ አይደለም እኛ በተለያየ ሶሻል ሚዲያ ከፓስተር እንትና ከነቢ እንትና የምንሰማው ነገር እንደ ኒዶ ወተት ነው ብቁ አያደርግ አሁንም ቢሆን ሙሉ ሰው አይደለም ግን የረዳኝ ምንድነው ከፓስተር እንትና ከእንትና ዩቲዩብ ከእንትና ማሳይሆን ከእግዚአብሔር ቃል ማንበብና ማጥናት ጥናት መጸለይ ሲጀምር ነገሮች መልካም ነው ማለት ስለዚህ ለውቀት ሁሉ ምንጭ የሚሆነው ብቻል ከመጽሐፍ ቅዱስ ነው እንጂ የፓስተሩ ሐሳብ በቂ አያደርግም በቲቪ የምታየው ነገር ብቁ አያደርግም ከቃል የምታነበው ግን ያቆማል ስለዚህ አሁን ምሰብኮ ከፓስተር እንትና ወስጄ ሳይሆን ከነብይ እንትና ሳይሆን የራሴ እጸልያለሁ የራሴ አነባለሁ የራሴ አዘጋጃለሁ ነብይ ስለሆንኩ ትንቢት እንደው አንዳን ይመጣ ያስገራ እንጂ ከዛ ውጪ ማስተማር ይሁን ቀን ሙሉ ይሁን 3 ሰዓት ይሁን ሁሉ እስከሚችል ድረስ ጌታ እግዚአብሔር አሁን ረድቶኛል አሜን በፊት ከሰዎች ለሞዝ ነው አጭር የሆነብኝ ከፓስተር እንትና ሞዝ ነው 5 ደቂቃ ነው ማወራ ከዛ ውጪ አልችልም 10 ደቂቃ አውርቼ አላቅም ቃል ይከብደኛል አሁን ግን ሁሉም ፓስተሮችን አቆመ ወደ ቃሉ ሲመለስ ሁሉ ተከፈተልኝ አሜን ትልቅ ትምህርት ነው ወደ ቃሉ ሲመለስ ሁሉ ተከፈተልኝ አሜን ትልቅ ትምህርት ነው ዋናው ሐሳብ ምንድነው መሰረታ ሐሳቡ የትኛውን ሚዲያ እንከተል ማንንም እንስማ ከሰው የምንሰማው ሳይሆን ዋናው መሰረታዊው ነገር ከራሱ ከወንጌል የምናነበውና በራሳችን ተክተን የምንጸልይበት ጉዳይ ነው አቅም የሚሰጠን ነው ሐሳቡ ከዚህ ነው የምንማረው በዚህ ምክንያት ነው የተሻሻልኩት በዚህ ምክንያት ነው ዕቀቴ የጨመረው በዚህ ምክንያት ነው ለጸሎት ያለኝ ትጋት የጨመረው ነው ፓስተር መልሱ እንቀጥል ሙሌ በመጀመሪያ እንኳን ጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ አደረሰን ልላችሁ ወዳለሁ።
እኔ ብዙ ጊዜ ለኔም ጥያቄ ሆነብኛል ለኔ ብቻ ሳይሆን በሚዲያ ለሚያይ ሰው ለተመልካች አግልግሎቲ እንኳን ለውጪ ሰው ውስጥ ላሉ ሰዎች ይከብዳል ይሄ እየተረጋገጠ ነው ምክንያቱም አኪም ቤት ተከዶ ይሞታል ተስፋ የለም ደረጃ 4 ደርሶ ለተባለ ካንሰር ይቆረጥ ተባለ ጡት ይቆረጣል ከደም ካንሰር የሚቆረጥ የለም ኦሬዲ የተዘጋ ጉዳይ ሲመጣ ብዙ አትታገልም ሂድ ትላለ ቤተለኝም ትል ሂድ ኑር ትላለና ያን ብዙዎቹ ያያሉ እኔም አያሉ ይከብዳል ለኔ በጣም ጥያቄ ሆነኝ ለኔ ብቻ ሳይሆን እዚ ላሉ ለነቢያቶችም ጥያቄ የሚሆን ጥያቄ ነው የሚጠይቀው አባሪው አንተ ለመጀመሪያ ጊዜ አግልግሎት ከመጀመሪ በፊት እንግዲህ ጾም ጸሎት እንደገበብ ብዙ ጊዜ ታወራለህ ከብተ ስትወጣ አግልግሎት መጀመሪያ ማይክ ይዘህ ራይስ ጀምር ያገለገልከው ወይ የተናገርከው መልእክቱን ታስተውሳለህ የተናገርከው ሰው ታውቀዋለህ አይኔ ተከፈተ ብለህ ታወራለህ አይኔ ሲከፈት እንዴት ነው የተከፈተው ሲታይ ሲያየከው ምንድነው ስትመለከት ሲተሰማይ ምንድነው ደንግጣል ወይ አስፈራርት እሱ ነው ሁለተኛ አው አንተ ደሞ የተራመድከው እንግዲህ የተጠቀምካቸው የተጓዝክባቸው መንገዶች አሉና አሁን እኛ ልክ ባንተ ሌቨል ብዙ ጊዜ እንድትላል የኔ ከኔ ጋር የሚያገለግሉ ነቢያቶች እኔ በተራመድኩበት መንገድ ሳይሆን ከኔ መብለጥ አለባችሁ ትላለህ ወረዲ አንተ ጋር ስንጠጋ አንተ መድረክም ያውነ መረትም ያውነ አትከብድም ማለት አንድ ባህሪ ነው ያለ ስለዚህ እኛን አሁን በምን አይነት አንግል ለዚህ ሌቨል መድረስ እንችላለን ጥያቄ ስለሰማችሁ አመሰግናለሁ ተባረኩ ስለ ወንድማችን ነቢ ሙለ ጌታ ይባረክ ከዚህ ካሉ ከማን በላይ በደም የሚያቀኝ ዋስተን መንገሻ ነው እቺ ትንብት ቀድም ያልኩ በድንገት የሰማው ትንብት ሰምቼ ከመጣሁ በኋላ ዋስተን መንገሻ ከኔ ጋር ነው የምኖረው ያው የአባቱ ቤት ባለ ነው አንዳንዴ ይሄዳል ይመጣል ሞርኛ ጋር ነው የሚያሳልፈው በሆነ ቀን ተነስተው እንዲህ አሉ ጾም እንድገባሉ ከዛ ለስንት ቀን ነው አልኳቸው 5 ቀን እነም ልግባ እንዳልኩ ግባሉ ግን 5 ቀን አልችልም አንድ ቀን ውዬ ከከበደን ወጣለሁ አልኩ ችግር የለም አሉ እሺ ቢየ አንድ ቀን ዋልኩ መጸልዩ እነሱ ናቸው ከኔ የምጠብቀው መንበርከክ ብቻ ነው ዋልኩ አንድ ቀን ሁለተኛ ቀን ዋልኩ ሶስተኛ ቀን ዋልኩ በሶስተኛ ቀን አካባቢ እንደ ፓስተር መንገሻ እንዲላሉ ሊሳኔ ተቀይረ ይላሉ ሌላ አዲስ መጣሉ ከሶስተኛ ቀን በኋላ እልህ ያዘ ሊወጣ ነበር ግን ሶስት ቀን ቆይቼው ዝም ብያለሁ ታምቢ በዛው ቀጠልኩ በተለይ አንድ ማረሳው ነገር ፓስተር ደረጃ ለከኛ ጋር ተኝቶ ያወራል ሚያወራ ትምህርት ነው የሚያወራ ተካቢ ሳይሆን ተኝቶ ግን ያወራል ድምፅ ከፍ አድርጎ የሚያወራ ተነስቶም ትምህርት ይናገራል አራተኛ ቀን ቆየው በአምስተኛው ቀን ጾም ጨረሰን ለኔ በአንደኛው ቀን ምንም አይታየም አይሰማም ሁለተኛው ቀንም ያው ነው ሶስተኛ ቀንም ያው ነው አራተኛው ቀንም ያው ነው አምስተኛ ቀንም ያው ነው እነሱ ታጥቦ ወደ ምግብ ሲገቡ አሁን ከፋኝ ሄርኩና ሽንት ቤት በሩን ዘግቼ ከልብ አለቀስኩ መጥፎ ሰው እንደሆነ ገባኝ ራይ ማይታይ ምንም አይታይ ምንም ተየለ አምስት ቀን በራሞች ልወጣ በአምስት ቀን ጸለኩ ነብዬ አባት እግዚአብሔር ሆይ ለነዚህ አዲስ ልሳን ከሰጠኝ የነሱ የድሮ ይመስጠኝ ጸለኩ የነፋስን እየቀረው የድሮ ስጠኝ ጸለኩ ይሄን ማልሰጠት በጣም ከፍቶኝ
እነሱ ምግብ ይበሉ ቆይ መጣው ቢየ ምግብ ተጨውጦ እኔ ሲወጣ መናሪያ ካበ አንድ ነብይ ያገኘው ሀደሮ ኮንፈረንስ አለ ሳይው ልብሱ አልተመቸኝ የት ይልክ ነው ኮንፈረንስ እና ጫማ አሌክዛንደር አልኩ ጫማ ገዛ ልብስ ገዛ ከዛ በፊት አንድ ነብይ ያለች ነብይ ገነት ነው የምትባለው አንድ መጣ እነ ፓስተር መንጋሻ ምንን ትምህርት ቢናገሩ ያን ኩነትም ለክመታ ነካች በኔታ ጭዋና ነይ ብዬ ወሰርኳት እንሱ የሳናገረው ገነት እኮ መታለች የታለች ሀዳሩ ማዞሪያ ናት እሷ ማለች አ ሊድ ካንቴገር ና እንዲዳለ ሄሎ ኮንፈረንስ ቦታ ከዛ ሰላም አለችኝ ተያይዘን ገባን ወደ ኮንፈረንስ እንደሱ ያገለ እኔ ኮች ብያለሁ እሷ ቆመችና ወዲያው እንዲያለች ጌታ እንዲላል አለችኝ ዛሬ አንተ ነው የምታገለግለው አለች እኔ ታላቅ ወንድሜ ነብይ ደነገ ነብይ ነውና ገና ለቀጣይ ወር ያለው ኮንፈረንስ ጭንቀቱን አቃለሁ ይጸልያ ይዘጋጃል አንተ ነው የምታገለግለው ጉባኤ ቁጭ ብሏል ጌታ ብሎ አስተት ወርድ ወርድ እንዲያልኳት አይልም ጌታ አልኳት ብሏል አይልም ግድ የለም ኮንፈረንስ ያን ያዘጋጀ ነው ኢንካ ማይክ ሁለደቂቃ ውስጥ ጌታ ካልተናገረ እኔ እቆማለሁ አለች ሁለደቂቃ ሁለደቂቃ አዎ ሁለደቂቃ ጌታ ባይና እኔ ምን እናገራለሁ አልኩ ማይክ ያስኩና ማይክ ጂ ገና ወደ ስቴጅ ቆመ እንደዚህ ማይክ ሲ እዛ ኳራ ያለችው አንድ ሴት አጋንንት ይጮሃል እኔ ከድሮ ማልወዶ አጋንንት አልወድ ይጮሃል እረጅም ሴት ናት ትጮሃለች ትላለች ከዛ ሰዎች ወደ ቢሮ ወሰዱ እራሱ ካልመጣ በስተቀር ለማንም አልወጣም ይላል መንፈሱ እራሱ ማይኔ ነው እዛ ቆመ ጌታ ሆይ ለስሚ አታዋርደ ለስሚ አታዋርደ አታዋርደ በልቤ ነው የማወራው ወንድማችን ነቢይ ሙሌ ብሏል የመጀመሪያ ጉባኤ ለመጀመሪያ ጊዜ ትንቢት ስናገር ሀደረው ከተማ ነው ሶኮዋላ ይዝገን የሚያወራ አይዞ ልጄ የሚል ድምፅ ሰማሁ ወዲያው አየሁ የነሱ አይደለም ወዲያው አየሁ የማንም አይደለም ጀምሬ እንዲያልኩ ባይብል ይዣለሁ አሁን ከየት ልጀምር የመጀመሪያ ቀን ስብከት ነው ድንቅና ታምራት ይሁን ወይ ቃል ይሁን ድንቅና ታምራት ጉባኤ ይላል ድንቅም የለም ቃልም የለም ነጋ በዛ መሃል ከመጀመሪያ በፊት የሚያልፍ ጽሑፍ ሰው እንደሚያይ አንድ ሴት አያታለሁ ስማ ያለው ግራ ገበ እንዴ እቺ ያለብሽ እንትና ቢስራ አንዶ ቆመች ደነገጥኩ አለብሽ አንቺ አው ስምሽ ነው አው ራሴ ተገረምኩ በጌታ በኢየሱስ ተፈውሰሻል እዚያ ግበት አለ እዛ ጋር ያለው ክጂ ቸካር ጋልኳት ያቺ አጋንንት ያደባ ሴትዮ እራሱ ካልመጣ በቃ መንፈሱ ቢብሎ አንተና እየፈራው ይርቁ አለመትኩም ቸሪቱስ ከቦነ በጌታ በኢየሱስም ሶስት ግጭውና ውጣ አልኩ ጌታ መልካም አይደለ አሜን ሶስት ጮህነ መንፈሱ ሴትዮ ረጅም ናት በሷ ተጀምሮ አምልኮ ላይ ያለን ያቺ ሴትዮ ሄዳ ታይታ ተመርምራ እጮች መጣች እጨብ ነጻብላ አደረው እዛ በዛ ማል ዝናብ መጣ ከባድ ሜዳ ነው ጸልኩ ከፈርኩ እጃቸውን አባት እግዚአብሔር ሆይ ይሄ ዝናብ እዚህ እንዳይወርድ አልኩ ከአጥሩ ውጭ ዙሪያ ሁሉ ዝናብ ይዘንባል ጉባኤ አንድ ሳይንቀሳቀስ አንድ ዝናብ ጣብ ሳይል አምልኮ አለቀ ይሄን ቀን ጨረስኩ ማታ ከአደረ ወይ ሶዶ መጥቶ ጠሮ ማንገሻ ጉድ ዛሬ ግታ እንዲያደረግ አሁን ነገ እና ተብያለሁ ነገ ምን ብዬ ቢሰብክ ይችላል ንገረኝ
ስለምጸልየው ጉዳይ ጌታ ያዘጋጃል ብቻ ምን ብየናም አዘጋጃልኩ ይጽፋይ ይሄ ባክ ቢደም አመናስ ሌላ ፈልክ ሌላ ያዘጋጃ ሌላ ፈልክ ሌላ ያዘጋ አርባ አገልግልኩ ቅዳሜ አገልግልኩ ሰኞ አገልግልኩ እስከ ሰኞ ድረስ ባንክ ስለምሳ ሶፍት ግሬ ለብኝ ማታ ማታ ቃል እሱ ያዘጋጃል ጉባኤ ለጌታ ደግሞ ያዘጋጃል አራት ገን ጨረስኩ ቀጣይ ሳምንት ሩም እናፍምሮት የቸርች የቸርቹ ነብይ ተብዬ ተሾምኩ እኔ ተሾምኩ በሳምንቱ ኢየሱስ ጌታ አልደነቀጥኩ ማለት ወንድማችን ይሙር አልደነቀጥኩ ነው ያለኝ እስከ ዛሬ ደነግጣለሁ እስኪን ዲኖም ያረገኝ ግንቴን ቢት ማለት እንደዚህ አታመጣው እንዲህ አታመጣው እንዲህ አታመጣው እንዲህ አታደርገው ትንቢት ከመጣ በኋላ የሁሉ ስራሱ ባህሪ አለ እንደምታቆይ አንዳንዴ ጩህ ነው የሚለው ሩጥ ነው የሚለው ይሄ የኔ ባህሪ ነው ትንቢቱ እኮ እንደዚያ አይደለም የሚያደርገው ስለዚህ ብዙ ሊያደርግ ይችላል የሰውዬ ባህሪ አለና ትንቢት ሁሌ ያስደንግጣል ቆመ እስከሚወርድ ድረስ ከጥሎስ ብሎ አንዳንድ ጉዳዮችን በችግር መከራ መጣ ሰው አንተ ቀስ አድርገህ የምታወራው አለኝ አንድ ነቢ ሲሆን ሞን ካለበት አንኛ መስፈርት ነቢ ደፋር መሆን አለበት ነቢ ደፋር ካልሆነ ለሞቶ መጸለይ አይችልም በሰማው ብቻ አይደለም እኔ ካፊ ጋር ሆናለሁ የባሪያን ቃል አጸናለሁ እብድርቅና ሳይሆን በጌታ ላይ ያለው መታመን እኔ የማምልኩ አምላክ ይፈውሳል አሜን ካልተፈወሰ አይደለም እሱ የኃይል እግዚአብሔር ነው yes የኔ ጉዳይ ምን ነው ትፈወሳለህ አሜን ይሳካል አሜን እግዚአብሔር ያደርጋል አሜን እግዚአብሔር ያጸናል yes በኋላ ካልተፈወሰ ሰውዬው የኔ ጉዳይ አይደለም የሰራዊት ጌታ እግዚአብሔር እንዲህ ብሎ አብዬ ማራው ትንብትና ራሴ ቆሜ ማራው ይለያል ጌታ ምናገረው ማንዳን አይተ ከሆነ በጉባኤ ይሄ ጉዳይ ካልሆነ ከዛሬ በኋላ አላገለግልም ብዬ ቁጭ አደርጋለሁ ማለት ይሄ ማለት ሰምቻለሁ ነው አሜን ሌላ ግን ምኞት ነው ይሳካል ተፈወስ በር ይከፈትልህ ይሄ ምኞት ነው ይሄ ጸሎት ነው በሰማው ጉዳይ ላይ አንበሳ ነኝ ባልሰማው ጉዳይ ላይ ግን የምርቃ ነው ማውጃ ኃይል እግዚአብሔር ይሆናል አሜን ሚገርም ነው በጣም ደስ የሚል ጊዜ ያሳለፈን ያለ ነው እግዚአብሔር ተባረከ ይሁን በጣም ብዙ ነገሮች እየሰማን ነው ከምን ሰማው ነገር እንደምንማር እንደምንበረታ በጣም እርግጠኛ ነኝ አንተን እየሰጠን ጌታ ይባረክ ስለዚህ ጌታ ረድቶን ከሐዋርያው ጋር በነበረን እስካሁን ቆይታ በመድረክም ከመድረክም ውጪ ሙሌ እንደሚለው ብዙ እየተማርን ነው ትጋት አለ ጥንካሬ አለ እኔ በጣም የሚገርመኝ ምናልባት ፓስተር መንገሻ ጋር ያለው ጥያቄ ጋር ከመጣው በኋላ ነብይ ማነሳልህ ሐሳብ እኔ ትግስት እኔ ትጋት የሚባል ነገር ቀድም ብለሃል እኔ የውሳኔ ሰው ነኝ ብለሃል አመኘ ነው ማደርገው ብለሃልና ልዩነታችን እሱ ነው የሚመስለኝና እምነት የሚባል ነገር አንተ ጋር በጣም ይለያል ትጋት የሚባል ነገር በጣም ይለያል አሁን አዲስ አበባ ላይ መድረክ ላይ ነህ አሁን መንገድ ላይ ነህ አሁን አዋሳ መድረክ ነህ አሁን ጸሎት ላይ ነህ አሁን መድረክ ላይ ነህ ይሄንን ነገር በእውነት ይሄ ምንድነው ይሄ ስሩ ኤክስፒሪንስ የመጣ ነገር ነው ይሄ ቀጥታ ጸጋ ነው እንደዚህ አይነት ነገር ውስጥ እንዴት ነው የመጣው ራስህን እንደዚህ አይነት ትጋት ውስጥ እንዴት ልታገኝ ቻልክ የሚል ሐሳብ አለኝ ይሄን ጥያቄ ያመጣልሁኝ እሷ ጉዳይ ላይ ብዙዎች ምናልባት ምላሽ የሚፈልጉ ይመስለኛል አስገራሚ ነው 200 ሰው አለ ለ200ም ሰው መልክታል 300 ሰው አለ ለ300ም መልክታል 500 ሰው አለ ለ500ም መልክታል እሱ ሁሉ እኔ ይገርመኛል አንዳንዴ ስትናገር እኔ ምን አልችልም ትንሽ ጉባኤ አስተምር የስልጣና ሰጥቻው ቃልው ልምድ አለኝ እያወራው ይደክመኛል ስንት ጊዜ ውሃ ተጣጣለው ጾም ላይ ሆነ ቀን ሙሉ በጸሊ ምን መቱን ምን ይሄ ነገር ምንጩ ምንድነው የሚል ጥያቄ አለኝ እቺን ጥያቄ ኋላ ካንተ ፈልጋለሁ ግን ፓስተር እኔ የሚገርመኝ ነገር አለ ከናንተ የ50 ቀን ጸሎት ጀርባ ይሄ ጭቃ እንደዚህ አይን ላይ ለስኖ መጸለይ
ምንድነው ይሄን የሚያክል ትጋት? ይሄ ጉዳይ ከምንድነው የመነጨው? በዚህ ጸሎት ይሙስ አንተም ነበርክና ይሄን ጉዳይ ሐዋርያውም የሚያውቀው ነው አንተም የምታውቀው ነው። ይሄ ከምን የመነጨ ነው? ምንድነው የነበረው ሁኔታ? ያ ጸሎትስ ውጤቱ ምን ሆነ የሚል ሐሳብ አለኝና እቺን ጉዳይ እስቲ ሐሳብ ብሰጥበት። አዎ እቺ ጸሎት እኛ በርግጥ ከሱ ጋር ብዙ ጸሎቶችን ጸልየናል። እግዚአብሔር ረድቶን 3 ቀን አለ 4 ቀን አለ ቀደም እሱ የተቀሰው 5 ቀን አለ እቺኛው 8 ቀን ነች። ያው እሱ ያስተውሳል በያስባለው ያው 50 ቀንም ጸልየናል እሱ ከ50 ውጭም ጨምሮ ቀጥሎም ጸልዩዋልና እቺኛው ግን 8ኛው ቀን ጸሎቷ ቸርች ውስጥ አልነበረም። በጣም መጸለይ ፈልግንና እኔ አለው እሱ አለ ፓስተር ደረጀ ምን ነው ነገሮች አለ እሱ አለ ሌላኛው ወገልገ አሁን ከኛ ጋር የለም ነብይ አክሊሉ ይባላል አሁን በዚህ ሰዓት ከኛ ጋር የለምና በጣም በሆነ ጉዳይ ላይ እግዚአብሔር ለምን በጋሃድ አይናገር የሚል ነገር ነበር። ብዙ ጊዜ እ ጥያቄ የሚያነሳው እሱ ነውና ለምን እግዚአብሔር በቀንድ ብርግድ አድርጎ ለምን አይናገር የሚል ነገር ያነሳል። ስለዚህ መጸለይ እንችላለን የሚል አቋም ያዝረና ተነጋገርን። ለ8 ቀን ነው ቤተ ክርስቲያን ጸለይ ነው አስተውሳለውና አጋጣሚ እኔ ባለውበት ግቢ ውስጥ አንድ ክፍል ነጹ ነበርና በዛ ጋን ግቢውን ተከራይተን ለ8 ቀን ነው የወሰነው። 8 ቀን ለመጸለይ ስንገባ አንደኛው እንደዚህ አለ እኔ ከእንግዲህ በኋላ እግዚአብሔር አይነን ከፍቶ ካላሳየ ዳግመኛ ማየት አልፈልግምልና አይነን በጭቃ ለስኑ አለ። ዛ ጭቃ አቡካንና ጭቃ አቡካን እሱ በጀርባው ተኝቶ አይኑን በጭቃ መረግ ነው መርገን በጨርቅ አሰር ነው መልሰን እስኪ ድርቅ ድረስ ታሰረ። ኦሬዲ ጭቃው ደረቀ ጸሎቱ ከተቀጠለ እሱ ጭቃው አይኑ ላይ ድርቆ ይዘው ቁጭ ብሏል። እኛ አላሳር ነው ያየ ነው እኛ ምን ጸልየው ልክ ሶስተኛ ቀን ጀምሮ ያለው የሚነገረው ትንቢት ለሀገር ለከተማ እሱም ያወራቸው ነው በጣም ያስደነግጣል። ክፍል ውስጥ እኛ ብቻ ነን ነበርነውና እኛ እዛ ጸሎት ውስጥ ሆነን ያለን ምን ይሰማል ወደ ዳውሩ መስመረካቢ ኮንፈረንስ የሄዱ ልጆች አጋጣሚ ኢትዮጵያ ውስጥ አንድ ታዋቂ ዘማሪዎች መካከለ 2 ሰዎች ነበሩና ከሹፈራቸው ጋር 3 ነው እኛ ለማየት አቋርጦ መጡ። እንደዚህም ባለ ሰዎች እዚያ ካባሉ ምናም ተብሎ መጣቀጥ ብሎ ሲመጣ ሰው አጠያይቆ ምናም ሲመጣኛ በዛ ክፍል ውስጥ ነን ያለነው። ከዛ መጥቶ በሩን አንኳኳ ለመግባት ፍቃድ ጠየቀ። ፍቃድ ሲጠይቅ ከዛ አይተነው ተነጋገርን ይግባ ይግባሉና ሁለቱ ገብቶ መሬት ላይ ቁጭ አሉኛ ቤት ያው ክፍል ወንበር የለ መሬት ላይ ተቀመጥነው እንደዚህ በጅባለነው ቁጭ አሉና ከዛ እናንተ ለማየት ነው መጣነው ስል ነብይ ጀመረው። ያ ጀመረው እሱ የተናገረው እኔ መናገር ስለማልችል ነው ኢየሱስ እዚህ ዛን ጊዜ ነው ኒያው ለኔ አይመጣ አልችልም እሱ ነው የሚያቀው ጀመረ በመደዳ በጣም ይገርማ ለመናገር ሊሚዲ ሚዲያ ላይ ስለማይመች ነው መናገር የሚከብድ መልእክት አመጣ። ከፈሉ ሰዎች ናቸው የመጣው መልእክት በጣም የሚያስተነግጥ ነው። ያ አይኑ የተጨፈነው ልጁም ጀመረ ዜጋ የተቀመጠው እጀጉር ቲሸርት ሸምዝ የለበሰው አለ ልጅ ሆነትም ጉርድ ለብሰዋል አው ተመረጓል ታስሮ ነው ያለው አቤት ያኔ ነበር ክብርና ያስቀናልና ከዛ አይተ አው እሺ እኔ ነኝ እየሰማው ነኝ እባክህ ተናገር ይላል። ከዛ እሱ መልካም ነገር የምናገር መስሎት አሜን ሲል ተረጋጋለሁ። ከዛ በጣም ያስደነግጥ ማለት ተነገረው ልጅ በቃ በጣም ተነቀጠ። ከዛ ቆሞና እንደዚህ አለው አቤት እኛ ከተማ ላይ ቁጭ ብለን ዛ ስንዝናና ሰዎች አይናቸውን በጭቃቸው መርጎ በዚህ በትንሹ ክፍል ቁጭ ብሎ የእግዚአብሔር ክብር ያዩ ናቸው። እግዚአብሔር ወየኛ ቀን መቼ ነው አሉ አስተውሳለሁ። በዛን ቀን ነብይ ኦሬዲ አግሎቱ በጣም ሄዷል የሮሜውን ለሁሉ ሁሉም አገልግሎ አልፏል በጣም ሄዷል። ግን የብያ ጸሎት በጣም ጥልቅ የሆነው የእግዚአብሔር ክብር ማየት ፈልገናል የሚል ነበር አስተውሳለሁ። በጣም ጥልቅ የሆነው የእግዚአብሔር ክብር ለማየት በጣም ስለጓጓ ነበር። 8 ቀን ሙሉ ጸለይ ነው ያኔ እሱ ለጸሎት አልደከመም 8 ቀኑን ያለ ምግብ ያለ ውሃ ጨርሶ ጸልዩ አርከኛ ጋር እግዚአብሔር ረቶታል። በጣም በዛን ጊዜ በርትቷል የዓለም አቀፍ ሀገር አቀፍ መልእክቶቹ ያመጣ በሳቱ ነበር። ስለዚህ ያ ጸሎቱ ዋናው ለየት የሚያድርገው በጣም ለየት ያለና
ጥልቅ የሆነን እግዚአብሔር ሰማያት እንፈልጋለን ከመል የመነጨ ነበርና ያጽሉቱ የሚመስላል ምናልባት ከኔ ተለየሱ ካብራራ መልካ የጭቃው መገለጥ ምንጩን ባናውቅም ግን ውጤት አምጥቷል ሚሊዮን ወስደናል ነብይ ወዳንተ ጥያቄ እንመለስ ህይወት ነው ምን ወራ ሶራ ምገረማ እነስ ከዛሬ ድረስ ደካማ እንደሆነ ማቀው ግን ከዚህ በኋላ ተንከራሞን ይፈልጋለሁ ኤፌክስ ህይወት ነው ማወራ ጌታ ከረዳኝ ብዬ ማስበው ጉዳዮች አሉና ጌታ መልካም ነው አሜን ስለዚህ ትዝልሃል ርብቃ እንዲያለች እኔ ያለው እንኳን ግመሎች አንተ ያለች ርብቃ ወጣት ናት ርብቃ ድንግል ናት ፀሐይ ላይ ሻርቢን አስራ ለአስር ግመል የሚሆን ዋጥ ቀጣለች አስር ግመል ማለት አስሮ ቶብል ሶይ ገረማን እሱ ህይወቱን አመስኖሮ ለልጄ የምትሆን ለይስያቅ የምትሆን ምስት ብሎሊ ነው የሚገረመው እሱ ጋር ትገረማን እና ለአና ሰዎች መስራት ብርቱ መሆን ጸጋ ነው የሚሆነው ስለዚህ እኔ ህይወት ኖርኩ እንጂ ጠንካራ ልሆን ብዬ አይደለም አሁን እናንተ አላችሁ እንጂ እኔ ብርቱ መሆን አይታየኝም ገና የምፈልገው ነገር አለ ገና ጌታ ከረዳ ከዚህ ባይ ብርቱ ሆኜ ነው የምሰራው ይሄ ነው ማወራው ጌታ ይባረክ እንግዲህ እግዚአብሔር ያው ከሐዋርያው ብዙ ትጋት ብርታት እንድንማር እሱን ሰጥቶናል እሱን እየሰጠን ጌታ ይባረክ ይሁን ለተነሱ ጥያቄዎች አግባባዊ መልሶች ሰጥቶናል ብዙ ተምረንበታል ሐዋርያው እጅግ በጣም እናመሰግናለን ለነበረን ጊዜ ከዚህ በመቀጠል ወደ ሌላ ፕሮግራም እንሄዳለን ሐዋርያውን አመስግኑልኝ